እንደምንሰራችኋል የተከበራችሁና የተወደዳችሁ ተመልካቾቻችን የለተ ሰኞ የጤና ይስጥልኝ ኢትዮጵያ ዝግጅታችን እንደተለመደው ሁሉ የተለያዩ ጉዳዮችን ወደ እናንተ ሊያደርስ ዝግጅቱን አጠናቋል። ብሩክና ሜሮን ነን። አብረናችሁን ቆያለን። ጤና ይስጥልኝ ኢትዮጵያ ዝግጅትን ደግሞ የመራ ዳይሬክተራችን ቃሲም ሸምሱ ከመላው የካሜራና የስቱዲዮ ስርጭት ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ እናደርጋለን። እንግዲህ እንደተለመደው እንግዶችን ጋብዘን የተለያዩ ሐሳቦችን ለተመልካቾቻችን የምናቀርብባቸውን ጉዳዮች ይዘናል። ከዚያም ባለፈ ደግሞ ሳምንቱን በታሪክ ኢኮሜርስ እንዲሁም ደግሞ የውጭ ትንታኔ ጉዳዮችና በማህበራዊ ትስስር ገጾች እንዲሁም በመደበኛው መገናኛ ብዙሃን ትኩረትን የሳቡት አበይት ጉዳዮች ምን ምን ናቸው ስንል እነዚህንም አካተን የትራፊክ መረጃንም አብረን አሰናድተን ወደ እናንተ ጤና ይስጥልኝ ኢትዮጵያን እያደረስን አብረን እንቆያለን። አብሮነታችሁ ከኛ ጋር እንዲሆን ጋብዛለን። ለመከታተል ያመቻቸው ዘንድ አበይት ብለን ያዝናቸው ጉዳዮች አሉ፣ እነሱን አስቀድማለን። መልካም። በቀዳሚነት እንግዲህ አበይት ብለን ያዝነውን ጉዳይ ስናይ መስማት የተሳናቸውን ሰዎች ተግባቦት ቀለል ያደርጋል የተባለ የምልክት ቋንቋ ድረገጽ እየተዘጋጀ ነው ተብሏል። እዚሁ ጉዳይ ላይ እንግዳ ጋብዘን ማብራሪያዎችን እንዲሰጡ እናደርጋለን። በደቡባዊ የአፍሪካ ክፍል በምትገኘው ኢስዋቲኒ ሁለት አዳጊ ልጆች አርቲፊሻል አስተውሎት ወይንም ደግሞ AI በመጠቀም ለህፃናት የሚሆኑ መጽሐፍትን ማዘጋጀት ስለመቻላቸው በዝርዝር ደግሞ ወደ እናንተ የምናደርሰው ነው። በሳምንቱም በታሪክ ጥንቅራችን ወደ ኋላ መለስ ብለን የምናስቃኛችሁ የገቢ ግብር ለመጀመሪያ ጊዜ ህጋዊነቱን በጠበቀ መልኩ የተጀመረው እንደ አውሮፓውያኑ የዘመን ቀመር በ1913 የዛሬ 110 ዓመት ነበር። እነዚህን ጨምሮ ብሩክ ቀደም ሲል የገለጸላችሁ ሰዓታቸውን ጠብቀው ወደ እናንተ ወደ ተመልካቾቻችን እንዲያሱ ነው የሚሆነው። ምርጫችሁ የኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ላይ ይሁን። አብራችሁን ቆዩ። በቀዳሚነት እንግዲህ የምናየው በመደበኛው መገናኛ ብዙሃን እንዲሁም በማህበራዊ ትስስር ገጾች ብዙ ሲንሸራሸር የነበረ የሀገር ውስጥም የውጭም ጉዳይ ምንድን ነው የሚለውን ነው የምንመለከተው። ማለዳ ላይ እንደገባን አንዳንድ ጉዳዮችን ለማየት እየሞከርሽ ነበር። አዎ፣ በቅድሚያ ግን የጤና ይስጥልኝ ኢትዮጵያ አጋራችን ኢትዮ ቴሌኮምን እጅግ በጣም እናመሰግናለን። ወደ ቀዳሚው ጉዳይ ሳልፍ እንግዲህ የእስራኤልና የጋዛ ጦርነት እንግዲህ በጣም አየሎ ቀጥሏል። አሁንም በተለይ በጋዛ የሚገኙ ህጻናት እንደዚሁም ደግሞ ንጹሐን ዜጎች ለጉዳት እየተዳረጉ ነው የሚገኘውና በትላንትናው ዕለት እንግዲህ አሜሪካ፣ አውሮፓ፣ ሳውዲ አረቢያ የተለያዩ የተቃውሞ ድምጾችን ሲያሰሙ ነበርና እንግዲህ የአሜሪካው የውጭ ጉዳይ ኃላፊ ደግሞ አንቶኒዮ ብሊንከን እስራኤል ይህንን ጦርነት እንድታቆም ወይም ደግሞ የተኩስ አቁም ስምምነት ጋዛ እንዲደረግ ይፈልጋልና እሱ እንዲሆን ፍላጎት የለኝም ወይም ደግሞ አንፈቅድም ብለዋል። የሐማስን ፍላጎት? አዎ፣ የሐማስ ፍላጎት ጦርነቱ ቆሞ የስምምነት እንዲደረግ ነው ፍላጎታቸውና ይህንን የሚደግፉ ትላንትና ሰልፎች ሲደረጉ ነበር። ነገር ግን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ይህ የማይሆንበት ጉዳይ በተለይ ሐማስ ራሱን እንዲያንሰራራና ለዳግም ጥቃት እንዲዘጋጅ እድል የሚሰጥ ስለሆነ ይህ የተኩስ አቁም ስምምነት እንዳይደረግ የሚል መግለጫን ነው እንግዲህ ያወጡት። ከዛ በዘለለ ግን ለእስራኤልም መልእክት አስተላልፈዋል። በተለይ ደግሞ ህጻናትን፣ ንጹሐንን በማይጎዳ መልኩ ይህንን ጉዳት ማስቆም እንደሚቻልና
በዛ መልኩ ደግሞ እንዲያደርጉት ነው ጥሪ ያስተላለፉት። እንግዲህ ተቃውሞውን ካደረጉ በሳውዲ አረቢያ ከሚገኙ ጋርም ውይይት አድርገው ነበር አንቶኒ ብሊንከን። እንግዲህ በመልእክታቸው ደግሞ በዮርዳኖስ ነው ቀዳሚ ለት የተነጋገሩት። ጦርነቱ ማስቆም አይቻልም፣ ነገር ግን ንጹሃንን በማይጎዳ መልኩ ማድረግ እንደሚገባ ነው መልእክታቸውን ያስተላለፉት። እንግዲህ ከሐማስ ጋር የሚኖረው ጦርነት በተለይም ደግሞ ሰላማዊ የተኩስ አቁም ስምምነት ይደረግ ሲባል ብዙውን ጊዜ የጊዜ መግዣ ያደርገዋል። ዝግጅት የሚያደርግበትን ጊዜ የሚያሰናዳበት ይሆናል ለቀጣይ ጦርነት፣ ለቀጣይ ጥቃት የሚል ሀሳቦች ናቸው እንግዲህ የተሰነዘሩ ያሉት። ያም ሆነ ይህ ግን አሁንም ቢሆን በጋዛ እጅግ አስከፊ የሆነ ሰብአዊ ችግር እንዳለ ነው እንግዲህ መረጃዎች የሚያመላክቱት። በተለይ ህጻናት፣ ሴቶች በተለይም በተንቀሳቃሽ ምስሎች እንደምናያቸው ከፍርስራሽ ህንጻዎች ውስጥ ሰዎች ይወጡ እናያለን። ውሃ ተቀስቷል። በጣም አስቸጋሪ ነው። በተለይ ጦርነት ሲከሰት ብዙ ነገሮች፣ የመሰረተ ልማት ነገሮች ይቋረጣሉ እና ያ ደግሞ በጣም አስከፊ ያደርገዋል በዛ አካባቢ ለሚኖሩ የማህበረሰብ ክፍሎች። ሲቀጥል ከዚህ ቀደም እስራኤል ጋዛ ሆስፒታሎች መታለች እና እሱ በጣም ከባድ እንዲወጡ ያለችው ነገር በሙሉ አሁን የበለጠ ችግሮችን እያባበሰ እንደሆነ ነው የተገለጸው። ይህ ጉዳይ እንግዲህ ዛሬም የዓለም አቀፍ መገናኛ ብዙሀን የመደበኛውም የማህበራዊ ትስስር ገጹም ትኩስ ጉዳይ ሆኖ ነው የተንሸራሸረ እንግዲህ እያደረ ያለው። በዚሁ ወደ ሳይበር ጉዳያችን እንለፍና ተረኛ አቅራቢያችን ናርዶስ አዳነች፣ ጤና ይስጥልን። ጤና ይስጥልን። እንደምን አድረሻል? ደህና አድራችኋል? እጅ ከምን ጉዳዮች ይኖሩናል? እጅ ከብዙ ነገር ከሀገር ውስጥ እንጀምር። እንግዲህ የምናስቀድመው በአትሌቲክሱ ዘርፍ በጣም ትልቅ አስተዋጽኦ አበርክታለች ተብሎ እንግዲህ አበርክተዋል ተብሎ ከሚነሱትም ጭምር ግንባር ቀደም ከሆነች ጀግና አትሌት ነው ረዳት ኮሚሽነር ኮማንደር ደራርቱ ቱሉ። እንግዲህ በጣም ታዋቂ ናት በኛ ሀገር ታሪክ ውስጥ እና ምንድነው የሆነው ከጃፓን መንግስት ከፍተኛውን የክብር ሽልማት ተበርክቶላታል። እንግዲህ ይህ የጃፓን መንግስት ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትና ረዳት ኮሚሽነር ደራርቱ ቱሉ የሀገሪቱን ከፍተኛ የወርቅ ኒሻን እውቅና ነው የሰጠው። እንግዲህ ከስፖርት ዲፕሎማሲ ጋር በተያያዘ ለሰራችው ስራ ነው ይሄ የተሰጠው ተብሏል። ለረዳት ኮሚሽነር ደራርቱ ቱሉ የተሰጠው የእውቅና ሽልማት እንደ አውሮፓውያን አቆጣጠር በ1875 ተጀምሮ እንግዲህ ለውጭ ሀገር ዜጎች በጃፓን መንግስት የሚሰጥ ሽልማት ነው። እንግዲህ በስፖርቱ ዲፕሎማሲ ለሰራችው ስራ እውቅናንም ከመስጠት አኳያ ነው ይሄ ነገር የተበረከተላት ለዚች ኢትዮጵያዊት አትሌት። የመጀመሪያዋ ኢትዮጵያዊ አትሌትም ሆናለች ይህንን እውቅና ያገኘች ማለት ነው። እንግዲህ ብዙ ክብሮችን አግኝታለች ከዚህ በፊት ባራክ ኦባማ ጋም ቀርባ እንግዲህ ሽልማቶችን ወስዳለች። በአፍሪካ ደረጃ የመጀመሪያው ወርቅ የሷ ነው። በጣም ታዋቂም ናት። በጣም ደግሞ በስራዎቿም ትታወቃለች። የሀገር ፍቅሯ በእኛ በኢትዮጵያ ልብ ውስጥ በጣም ትልቅ ቦታ ያለው አትሌት ነች። እንግዲህ ስለተሰጣት ሽልማት በተለያዩ ማህበራዊ ትስስር ገጾች እንዲሁም በተለያዩ ሚዲያዎች ሲተላለፍ ነበረ። የብዙዎችን አይንና ጆሮ ይዞ ነበረ። እኛም በዚህ አጋጣሚ እንኳን ደስ አለሽ ለማለት እንወዳለን። እንኳን ደስ አለሽ። እንግዲህ ረዳት ኮሚሽነር ደራርቱ ቱሉ በተለይ ደግሞ በስፖርት ዲፕሎማሲው ብቻም ሳይሆን በልምድ ልውውጡ ዘርፉም በጣም ከፍተኛ ሚናን የተጫወተች አትሌት እንደነበረች ነው እንግዲህ የተገለጸው። ከቀድሞ መሪ ሺንዞ አቤም ደግሞ ወደ ኢትዮጵያ መጥተው እያለ የተለያዩ አትሌቶች ከእሳቸው ጋር ውይይት እንዲያደርጉ እድሉንም በሩን የከፈተች ስለም ይገባታል። በጣም እንወዳት የምናከብራት አትሌታችን ናት። እንኳን ደስ አለሽ። ሰንደቃችን ከፍ እንዲል በብዙ የሩጫ መሞች በብዙ ውድድር መስኮች ላይ ትልቅ ተጋድሎን ያደረገች ነች። ሴቶች በዘርፉ ላይ ይችላሉ የሚለውን እንዲበረቱ ጭምር ያሳየች ነች። የመጀመሪያዋ እንግዲህ ወርቅ ያመጣች አፍሪካዊት አትሌት ነች እና ይህ እንግዲህ በዓለም የአትሌቲክስ ታሪክ ውስጥ በደማቅ ወርቃማ በሆነ መልኩ ተጽፎ ያለ የማይሻር የሚኖር ትልቅ ታሪክ ነው። ኢትዮጵያና ደራርቱን ነጣጥሎ ማየት አይቻልም። ብዙ ጊዜ የምትከውናቸው ነገሮች ሀገር የሚያክሉ በጣም ማህበራዊ ከሩጫውም ከአትሌቲክሱም ዘርፉ ወጣ ብለን ደግሞ ስናያት በማህበራዊ ጉዳዮች ውስጥም ያላት ተሳትፎ እጅግ የሚደንቅ ነው። በሀገር ውስጥ ሰላምና መረጋጋት እንዲመጣ ብዙ ጊዜ ሰላምን ጥሪ ስታደርግ ነው የምንሰማት እና እጅግ የሚገርም ነገር ነው። እንኳን ደስ አለሽ ማለታችንም ተገቢ ነው። ዛሬም ላይ እንግዲህ በሀገሪቱ አትሌቲክስ ፌዴሬሽን ውስጥ ከፍተኛውን ቦታ ይዛ ስራዎችን እየሰራች ነው። አምና በኦሪገን ያመጣ ነው ውጤት የእሷ ልፋትና ጥረት መግባባትም ተጨምሮበት የተሳካ ነው እና
ይሄ እንግዲህ በጣም እኛም እንደዚጋ ደስ ያሰኘን ጉዳይ ነው። ወደ ሌላው መረጃችን ነው ምናልፈው፣ ወደ ቻይና እንሻገራለን። ቻይና እንግዲህ አርቲፊሻል ወይም ደግሞ ሳይንቲፊክ የሆነን ፀሐይ ሙከራ አድርጋለች። ይሄ ፀሐይ እንግዲህ ከካርቦን ልቀት ውጪ የሆነ ከተፈጥሯዊ ፀሐይ የተሻለ እንግዲህ ኃይልንም ይሰጣል ነው የተባለው። ሰው ሰራሹ ፀሐይ ከካርቦን በካይ ጋዝ ነፃ የሆነና ሙቀት መስጠት እንደሚችልም ተገልጿል። የዓለማችን ሁለተኛዋ ልዕለ ኃያል ሀገር ቻይና በታሪክ ለመጀመሪያ ጊዜ ሰው ሰራሽ ፀሐይ ሰርቻለሁ ብላለች። ከፈረንጆቹ 2018 ዓ.ም ጀምሮ እንደ አውሮፓውያን አቆጣጠር ማለት ነው ፀሐይ ለመስራት ሙከራ ላይ የነበሩት የቻይና ሳይንቲስቶች እንግዲህ አሁን ተሳክቶልናል እያሉ ነው። ቻይና ሰራሿ ፀሐይ በደቡብ ምዕራብ ብሔራዊ የኒውክሌር ተቋም ተመራማሪዎች ተሰጥታለች ተብሏል። ይህ ብቻ አይደለም፣ ፕሮጀክቱ ከቻይና ባለፈ የአሜሪካ፣ አውሮፓ ህብረት፣ ጃፓን፣ ሩሲያ፣ ኮሪያና ህንድ ተመራማሪዎች ድጋፍ አድርገዋል። በዋነኝነት ግን እንግዲህ ይህንን የቻይና ተመራማሪዎች ናቸው ከፍተኛውን ተሳትፎ ያደረጉት። እንግዲህ ይህ ሰው ሰራሽ ፀሐይ በተለይም ምድርን ከበካይ ጋዝ ነፃ የሆነ ሙቀት ለማግኘት በተወሰኑ መልክዓ ምድሮች ላይ በቂ ሙቀት እንዲፈጠር አዳዲስ አገልግሎቶችን ይሰጣልም ነው የተባለው። የሚገርም ነው። አሁን ያለንበትን ሁኔታ ስናየው ዓለማችን በፀሐይ በተፈጥሮ ፀሐይ ሙቀት ተቸግራለች። ሙቀት እየጨመረ ነው እየተባለ ነው። ኦዞን ሳስቷል እየተባለ ነው። ቻይና ደግሞ እንግዲህ እንደ ቸገራት ያለውም ያለው ፀሐይ ምን ያክል ተጠቅመው እንደሆነ አላቅም። አሁን ደግሞ ወደ ሰው ሰራሽ ከበካይ ጋዝ ነጻ የሆነ ከካርቦን ልቀት ነጻ ነው። ከዛ ውጪ ምናልባት ለግብርናው ዘርፍም ሊረዳ ይችላል ብዬ አስባለሁ። እና ወቅቶች ይፈራረቃሉ። በተለይ እኛ ሀገር ላይ ስንመጣ ነው በቃ የፈለግነውን አየር የፈለግነውን አይነት የአየር ንብረት የምናገኘው እንጂ ወደ ሌሎች ዓለሞች ጎራ ስንል ወይ አንዳንዴ የፀሐይ ሙቀት አይኖርም፣ ወይ አንዳንድ ጊዜ ደግሞ ስድስት ወር በረዶ፣ ስድስት ወር ደግሞ እንደገና በጋ ሆኖ የሚያሳልፉበት እንደኛ አይነት አየር አሁ ብዙዎቹ ጋር የለምና ለዛም ጥቅም ይኖረዋል ተብሎ ይታሰባል። ብዙዎቻችን እንደዚህ አይነት ነገርን በፊልም ነው አይደለም እናውቀው። አሁን ደግሞ እንግዲህ አርቲፊሻል ኢንቴሊጀንስም እንዳለ ሆኖ ዞር ስንል ደግሞ ተመራማሪዎች እንዲህ አይነት ግኝቶችን እያነሱ ወደ ትግበራ እየገቡ ነው። ይበል የሚያሰኝም ነው። አንዳንድ ጊዜ ችግሮች እንዴት እድል ወደ መሆን እንደሚሄዱ እናያለን። አንድ ፈተናዎች ሁልጊዜም ለፈጠራ ክፍት እንድንሆን አዳዲስ ፈጠራዎችን እንድንሞክር እድል የሚሰጡን ይሆናሉ። ና በዚሁ ወደ ሌላኛው ጉዳያችን ወደ ሶስተኛው መረጃችን ንለፍ። ቅድም ስታነሱት ነበረ፣ ዛሬም እንግዲህ ጋዛ ላይ በጣም ብዙ ህጻናት ይሞታሉ። ጦርነት አለ። የእስራኤልና የሀማስ ጦርነት እንደቀጠለ ነው። በዚህ ጦርነት ውስጥ እስራኤል በጣም ብዙ ቢሊዮን ዶላሮችን እንደምትከስር እየተነሳ ነው። እንግዲህ በየቀኑ ወደ ጋዛ በምትጥለው ቦምብ በየቀኑ እንግዲህ በምታደርሰው ኪሳራ ነው ከ51 ቢሊዮን ዶላር በላይ እያሳጣት ነው የተባለው። ቴላቪቭ በየቀኑ በጋዛ ላይ ለምታዘንበው ቦምብ ከ1 ቢሊዮን ሸክለስ ወይም ደግሞ 250 ሺህ ዶላር በላይ ታወጣለች ተብሏል። እንግዲህ ካልሲስት የተሰኘ የፋይናንስ ጉዳዮችን የሚሸፍን የእስራኤል ጋዜጣ እንዳስነበበው ጦርነቱ እስራኤልን 200 ቢሊዮን ዶላር ያስወጣታል ብሏል። ጋዜጣ የሀገሪቱ የፋይናንስ ሚኒስተር ቅድመ ግምትን ዋቢ አድርጎ እንዳነሳው እንግዲህ ጦርነቱ ከ8 እስከ 12 ወራት ድረስ ከዘለቀ እስራኤል ከጠቅላላ ሀገራዊ ምርቷ ወይም ደግሞ ጂዲፒዋ 10% ለጦርነት ለመዋል ትገደዳለች። እንግዲህ ጦርነት ሲመጣ ሁሌም ችግር ይዞ ነው የሚመጣ። የጦርነት ቆንጆ የለውም። በተለይ ደግሞ የሀገራቱን ኢኮኖሚ ከመጉዳት አኳያ ትልቅ ችግር ነው ይዘው የሚመጣው። ከ8 እስከ 12 ወራት ይህ ጦርነት ከቀጠለ እንግዲህ እያየነው ነው። በትንሽ የሩሲያና የዩክሬን ማለት ይቻላል በጣም ጊዜ ወስዷል። በጣም እነሱ ላይም ሳይሆን ደግሞ ሌሎች ሀገራት ላይም የሚያደርሰው ዳፋ ቀላል የሚባል አይደለም። እና ቀደም ሲል ናርድ እየነገረችኝ ነበርና ይህ ጦርነት በዚሁ ከቀጠለ እስራኤል በተለይ ደግሞ በቀጣዮቹ 10 ዓመታት ማገገም ወደማትችልበት የኢኮኖሚ ክራይሲስ ውስጥ ልትገባ እንደምትችል ነው መረጃዎች የሚያሳዩት። አዎ፣ ይህ ጦርነት እንግዲህ እንደምናየው በእስራኤልና በፍልስጤን መካከል ያለ ግልጽ ጦርነት ይሁን እንጂ ፕሮክሲ ዋር የምንለው ወይም የእጅ አዙር ጦርነትም ደግሞ መሆኑን እንመለከታለን። በእስራኤል ወገን የተሰለፉ ኃይሎች አሉ፣ እንዲሁም ደግሞ በፍልስጤም ወገን የተሰለፉ ኃይሎች አሉ። በሁለቱም ወገን ከፍተኛ የሆነ የኢኮኖሚ ድቀትን ሊያመጣ የሚችል ነው እንግዲህ ጦርነት አውዳሚ ነው ተብሎ የሚገለጸውም በዚህ ምክንያት ነው። አሁን ፍርስራሽ ከተሞችን እያየ ነው። እነዚህን ፍርስራሽ ህንፃዎችና ከተሞችን ለመገንባት የወሰዱትን ጊዜ ብንመለከተው፣ ለመገንባት የወሰዱትን ወጪ ብንመለከተው ቀላል የሚባል አይደለም። ከዚያም ባለፈ ደግሞ
በምንም አይነት የዋጋ ተመን የማይመለስ የሰዎች ህይወት ደግሞ የተከጠፈበት ነው ያለው። ከኢኮኖሚ ድቀቱም ባለፈ ስንመለከተው ሩክ ሜዳ ይጣበቅብም ሀገራችንን ማየት ይችላል። በአሳለፍናቸው 2 አመት የጦርነት ጊዜያት ምን ያህል ገንዘብ፣ ምን ያህል የሰው ህይወት፣ ምን ያህል ኢኮኖሚካሊ ደግሞ እንደተጎዳን እንዳጣን ብዙ ነገር ማየት ይችላልና በጣም ትልቅ ኢኮኖሚ ያላት ሀገር ናት እስራኤል። እንግዲህ 10% ያህል ጂዲፒዋን ማጣት ቀላል አይደለምና ጦርነት በጊዜ ቢያበቃ በሰላም ቢፈታ ከሚሉት የዓለም ዜጎች ውስጥ ነንኛ በጣም በተለይ ደግሞ የሆኑ ዓለም ሀገራት ላይ የሚፈጠሩ ሀገራት ጦርነት ሌሎችም ደግሞ ወደ ጦርነቱ እንዲገቡ ያስገድዳል። ምክንያቱም ለምሳሌ አሁን እስራኤል በመታደርገው ጥቃት አሜሪካ ሳፖርት አረጋለች፣ ሌሎች አረብ ዓለማት ደግሞ ፍልስጤምን ሳፖርት ያረጋል። በዚህ መሃል ጦርነቱ እየሰፋ ኢኮኖሚካሊም እየሆነ ሌላው ደግሞ እንደኛ አፍሪካ ውስጥ የሚገኙ ዜጎች ደግሞ በጣም ተጎጂ ነው የሚሆኑት። ምክንያቱም በሩሲያና ዩክሬን ጦርነት አይተናል። የስንዴ ምርት አልገባም ብሎ ብዙዎች እየተጎዱ እንደነበር የማዳበሪያ ምርት አልገባም ብሎና ብቻ ስለ ጦርነት ካነሳን በጣም ሰፊ ነው። ከሰሞኑ እኮ በሁለቱ መካከለ የተፈጠረው ጦርነት በነዳጅ ዋጋ ላይ ያመጣውን ጭማሪ ያየ ነው ይመስለኛልና በዓለም አቀፍ የነዳጅ ግብይት ላይ ከፍተኛ የዋጋ ጭማሪ ያመጣ ነው ያለው። በዚህ ይህ ጦርነት የሚራዘም የሚቀጥል ከሆነ የዋጋ ጭማሪው እንደዚሁ የሚቀጥል ይሆናል። ከዚያም ባለፈ ደግሞ ሌሎች ቀጠናዊ የሆኑ እንቅስቃሴዎች የተረበሹ እንዲሆኑ ሊያደርጋቸው በጣም ነዳጅ ስንል በቃ ነዳጅ የሚያገለግለው ለትራንስፖርቴሽን ብቻ ሳይሆን አሁን ነዳጅ ኢትዮጵያ ውስጥ ሲጨምር ሁሉ ነገሩ ነው የሚጨምረው። በነዳጅ የተማረረ ሰው አይደል? የትራንስፖርት ችግርን ብቻ ሳይሆን ኢትዮጵያ ውስጥ ነዳጅ ከጨመረ ግብአቶች፣ ምርቶች የሚገቡት በትራንስፖርት ነው እና ሌሎች የሸቀጥ ምርቶች ላይ ሁሉንም ነው የሚነካው፣ ሁሉንም ሴክተር ነው የሚያናጋው። ነዳጅ ዋጋ እየጨመረ አይደለም? በየትራንስፖርቱ እንግዲህ የሚጨምረው ታሪፍ ራሱ ታች ያለውን ዜጋ ምን ያህል እንደሚጎዳው እንቅስቃሴዎችን ምን ያህል እንደሚገድብና ኢኮኖሚያችን ምን ያህል እንደሚጎዳ እያየን ስለሆነ ከባድ ነው። ወደ ሌላኛው ወደ መጨረሻው መረጃችን እንለፍ። ወደ ሩሲያ እንሻገራለን። በሩሲያ የሚገኝ አንድ ውሻን ታሪክ ነው ማነሳው። ይሄ ውሻ እንግዲህ ውሻን የምናውቀው እኛ በጣም ሲሮጥ ፈጣን ሲሆን ሰውን ሲያባርር ወይም ደግሞ የሆነ ጠላት ሲመጣ ባለቤቱ እንዳይነካ ሲታገል ነው። ይሄ ውሻ ግን 100 ኪሎ ግራም የሚመዝን ውሻ ነው። ለመንቀሳቀስ በጣም የቸገረው አይነት ውሻ ነው። ማንኛውም ውሻ እንግዲህ እዚህ ኪሎ ላይ ለመድረስ ይቸገራል። ይህ ውሻ ግን ለመንቀሳቀስ ተቸግሮ በባለቤቶቹ እንግዲህ ድጋፍ ነው ሲንቀሳቀስ የነበር ነው። የዓለም አቀፍ ማህበረሰብን አይንና ጆሮ የሳበ ነው። በኒዥኒ ኖርድ የሚገኘው የሩሲያ ውስጥ የሚገኝ ውሻ ነው። ክሩ ይባላል። ይህ ውሻ እንግዲህ አሁንም ውፍረቱ እንዳለ ነው። ባለቤቶቹም አንዳንዴ ውፍረቱ ጨንቆት ሲያለቅስ እናያለንና ያሳዝነናል ሲሉ ተሰምተዋል። ወፍራም ውሻ ይባላል አይሩጥ እንቀፈው ውሻ እንግዲህ አሯሩጦ ሲይዝ ነው የምናቀው። ውሻ ያለው አማራጭ እንግዲህ ውፍረቱ በዚህ ደረጃ ከካቤ በስቶበት ነው ምቾቱ ማሰቃየቱ ሊሆን ይችላል። አናቅም ግን በጣም እንደተቸገረ በኦዲቲ ሴንትራል ላይ ነው የወጣው። ብዙዎች ተቀባብለውታል። እንግዲህ ለሰኞ ማለዳ የነበረኝ ዓለም አቀፋዊ በማህበራዊ ትስስር ገጽ የተዳሰሱ መረጃዎች እነዚህን ይመስሉ ነበር። ሜሪና ብሩክ የሳይበር ሚዲያ ባልደረባችን ወርደው ሳዳነ በማለዳ ተገኝተሽ እነዚህን ትኩስ መረጃዎች ስላደረስሽን እጅግ በጣም እናመሰግናለን። ቀንሽ ያማረ ይሁን። መልካም ቀን ለነ መልካም ጊዜ አሁን ደግሞ ታሪክ ነው ማለት ነው። እንግዲህ ስለ ግብር ነው የምናነሳው። ብዙ ጊዜ በተለይ ግብር ሲባል ነጋዴው ማህበረሰብ ጆሮ ሰጥቶ ነው የሚያዳምጠው። ደግሞ የኢኮሜርስ ዘገባ ነው እንዴ የሚባልም ያስመስላል። በግብር ጉዳይ ወደ ኋላ መለስ ብለን ስናይና እንግዲህ የገቢ ግብር ከ1000 ዓመታት በፊት እንደተጀመረ ይነገራል። ህጋዊ ባልሆነ መንገድ ገና ማለት ነው። እንግዲህ ይሁንና ይህ ለመጀመሪያ ጊዜ ግን ህጋዊነቱን በጠበቀ መልኩ የተጀመረው እንደ አውሮፓውያኑ የዘመን ቀመር በ1913 የዛሬ 110 ዓመት በዚህ ሳምንት ነው። የገቢ ግብር ለምን ተጀመረ? ምን አላማዎችን ይዞ ነው የተነሳው? ምንስ ጥቅሞች ይኖሩታል የሚለውን ደግሞ በዚህ በሳምንቱን በታሪክ ጥንቅራችን ይህንን መነሻ አድርጋ ሜሮን በረዳ እንደሚከተለው ታስቃኘናለች። ከዩናይትድ አረብ ኤምሬት፣ ባህማስ፣ በርማና ሞናኮ ውጪ የዓለም እያንዳንዱ ዜጋ በየሀገራቱ መንግስታት በተለያየ መልኩ ግብርን ይከፍላል። በተለይም ደግሞ ከገቢ ግብር ጋር ከነዚህ ሀገራት ውጪ የማይተዋወቅ ግለሰብ አለ ማለት አያስደፍርም። ታዲያ
ይህ የገቢ ግብር በማንና እንዴት ተጀመረ የሚለውን በዛሬው የሳምንቱ የታሪክ ጉዳያችን የምንዳስሰው ነው። ከ1000 ዓመታት በፊት እንደተጀመረ የሚነገርለት የግብር ክፍያ ስርዓት በመንግስት ያስተዳደር ስርዓት ውስጥ ተካቶ ህጋዊ ሰነዶች ተዘጋጅተውለትና ተመኖቶለት ከዜጎች መሰብሰብ የተጀመረው እንደ አውሮፓውያን አቆጣጠር በ1913 በአሜሪካ አስተዳደር እንደሆነ የታሪክ መዛግብት ያስረዳሉ። የግብር ክፍያ እንዴትና ለምን ተጀመረ? በመጀመሪያ በአሜሪካ የገቢ ግብር የተጀመረው እንደ አውሮፓውያን አቆጣጠር በ1862 ነበር። መነሻው ደግሞ በአሜሪካውያን የእርስ በርስ ግጭት ምክንያት የወደመውን የሀገሪቱን ንብረት ዳግም ለመጠገን ነበር። ይህም የገቢ ግብር ህጋዊ ማዕቀፍ ስላልነበረው መሰብሰብ በተጀመረ በ6 ዓመቱ እንዲቋረጥ ተደረገ። ታዲያ ከ51 ዓመታት በኋላ በወቅቱ የአሜሪካን ፕሬዝዳንት ፍራንክሊን ሮዝቬልት ዜጎች በሀገራቸው ሰርተው ለሚያገኙት ገቢ የሀገሪቱ መንግስት ሰርተው ገቢ እንዲያገኙ ስርዓት ላመቻቸበት ዜጎች ክፍያ መፈጸም እንደሚገባቸው አስታወቁ። ታዲያ ክፍያው ምክንያታዊ የሆነ የዜጎችንም ጥቅም ማይነካና መንግስትም ማግኘት ያለበትን ገቢ ብቻ እንደሚቆርጥ በማስታወቁ አሜሪካውያን በዚህ ሐሳብ እጅግ ደስተኞች ነበሩ። በዚህም መሰረት ገቢው እስከ $20,000 የሚደርስ ገቢ የሚያገኝ ግለሰብ ለመንግስት 2% ሲከፍል፣ ከ250,000 እስከ 500,000 ገቢ የሚያገኙ ዜጎች ደግሞ የገቢ ግብሩን ጣሪያ 7% እንዲከፍሉ ህግም ወጣ። ይሁንና ግን ሁሉም የማህበረሰብ ክፍል ማለትም ያገባው፣ ባለትዳሩ፣ የቤት አስተዳዳሪው ብቻውን ከሚኖር ግለሰብ እኩል መክፈል የለበትም የሚል ጥያቄ በመነሳቱ ምክንያት የግብር አከፋፈል ስርዓቱ ዳግም እንዲሻሻል ተደረገ። ከጊዜ በኋላም የአሜሪካ መንግስት የግብር ስርዓቱ ከገቢ ግብር ባሻገር ሌሎች ከ10 በላይ የሚሆኑ የግብር አይነቶችን ወደ ስራ አስገባ። ይህም ብቻ አይደለም፣ 7% የነበረው የገቢ ግብር ጣሪያም በአሁኑ ወቅት 37% እንዲሆን ተደርጓል። ሀገሪቱ ከዜጎቿ የምትሰበስበውን የገቢ ግብርም በስራ ላይ በመዋል መልሰው ዜጎችን የሚጠቅሙ መሰረተ ልማቶችን እየገነባችም ትገኛለች። ታዲያ ይህ የገቢ ግብር ለመጀመሪያ ጊዜ ህጋዊነቱን በጠበቀ መልኩ የተጀመረው እንደ አውሮፓውያን አቆጣጠር በ1913 የዛሬ 110 ዓመት ነበር። ወራትን አመት አመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ ልጆች አመድ እንዳያፍሱ የነጋዴውን የባለሀብቱን የአባወራውን የእማወራውን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። አመታት ሲያልፉ ሀገር በስራ እኛ በዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት። የንግዱ ስኬት እንዲረጋገጥ ታስቦ የተገነቡት የአያት ግራንድ ሞል ሱቆች በቀላል ያከፋፈል ዘዴ ለኤሌክትሮኒክስ መሸጫ፣ ለጸጉር ቤት፣ ለፈርኒቸር እንዲሁም ለሌሎች አገልግሎቶች በ20% ቅድመ ክፍያ ለሽያጭ አቅርበዋል። በአያት ግራንድ ሞል ሁሌ ገበያ አለ። ውስን ሱቆች ስለቀሩ ዛሬውኑ በአቅራቢያው ወደሚገኙ የሽያጭ ቢሮዎቻችን ጎራ ይበሉ ወይንም በ0977 60 60 60 በ0969 60 60 60 ይደውሉ። አያት ዞሮ መግቢያይ። ሁሉም በብርሃን ፍጥነት ሲሆን የፈጠራ ሥራ ለፈጣሪዎቹ ተገልጦ በየመስኩ አዲስ ነገር ሲሰራ መሬት ጾሙን አያድርም። የግብርና ውጤት ተትረፍርፎ ሀገር ጠግቦ ያድራል።
ምርታማነት ከጥራት ጋር ይባዛል። የህይወትን ታሪክ እስከ ወዲያኛው ይቀይራል። ትምህርት ሰልጥኖ ለሁሉም ይዳረሳል። ህክምና ዘምኖ ውድ ነፍስ ይድናል። በየዘርፉ ምርታማነት ይዘምናል። ከዚህም በላይ ይሆናል። በ5G ኢንተርኔት የማይቻል የሚመስለው ተችሎ አዲስ ነገር ይሆናል። አዲስ ፍጥነት፣ አዲስ ምቾት፣ አዲስ አኗኗር። 5G ከ1886 ዓመተ ምህረት ጀምሮ ታላቅ አገርና ህዝብ በማገልገል ላይ ኢትዮ ቴሌኮም። ከደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተው። ከርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከፕሌይ ስቶር ወይም ከአፕ ስቶር አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር። ተመልሰናል ክብራን ተመልካቾቻችን፣ ጤና ይስጥልኝ። ኢትዮጵያ ነው የተከታተላችሁ የምትገኙት። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ ነው የሚገኘው። እስከ ማለዳው 2 ሰዓት ተኩል ድረስ እንግዲህ ቆይታችን አሁንም ይቀጥላል። አሁን ደግሞ እንግዳ ጋብዘን ቆይታ ወደምናደርግበት ርዕሰ ጉዳይ ልናልፍ ነው። እንግዲህ በአበይትነት የያዝነው ጉዳይ ከመስማት ከተሳናቸው ሰዎች ጋር የተያያዘ ጉዳይ ነው። እንግዲህ በኢትዮጵያ ከ3.5 ሚሊዮን በላይ መስማት የተሳናቸው ዜጎች እንዳሉ ነው መረጃዎች የሚያመላክቱት። አዎ፣ መስማት የተሳናቸው ሰዎች ደግሞ በቀላሉ መግባባትና አገልግሎቶችን ማግኘት እንዲችሉ የሚረዳ ሁኔታ ግን እስካሁን ድረስ አልተፈጠረላቸው ነበር። እንግዲህ መስማት የተሳናቸውን ሰዎች ተግባቦት ቀላል ያደርጋል የተባለ የምልክት ቋንቋ ድረገጽም የተዘጋጀ ስለመሆኑ ሰምተናል። እንግዲህ በተለያየ ተቋማት ላይ በተለያዩ ሁኔታዎች ላይ አካል ጉዳት እንግዲህ በማናቸውም ጊዜና ሁኔታ ላይ የሚከሰት ነው እና በተለያዩ ተቋማትና አገልግሎት ሰጪ ቦታዎች ላይ የምልክት ቋንቋ ወይም ደግሞ የሚያስተረጉምላቸው ሰዎች ፈልገው ሲቸገሩ እናያለን። አንዳንድ ጊዜ ሆን ብሎ ያልሰማ ሰው የሚመስሏቸውም ኖሮ የተለያዩ ግፊቶች ወይም ጫናዎች ሲደረጉባቸው እናያለን። መስማት አለመቻል ሁሉንም ነገር መስራት አለመቻል ማለት አይደለም። ትንሽ አጋዥ ነገር ካለ በዓለማችን ላይ ትልልቅ ተጽዕኖ የሚፈጥሩ ስራዎችን፣ ሀሳቦችን ማፍለቅ የሚችሉ ሰዎች ናቸው። ሰውን ሰው የሚያሰኘው አንደኛው አእምሮ ነው እና አእምሯቸው ጤናማ እስከሆነ ድረስ እነሱ መታገዝ የሚችሉበት ልክ እንደ ማናችንም የጎደለብን የሆነ ነገር ሊኖር ይችላል። ምናልባት እነሱ የሚያስተረጉምላቸው ምልክት ቋንቋ ወይም የሚረዳቸው አካል ይሆናል የጎደላቸው በህይወታችን ኦር በመንገዳችን ውስጥ። ደግሞ እኛም የጎደለብን ግን የሚረዳን ኦር የሚረዳን የምንፈልግበት አጋጣሚና ሁኔታ ይኖራል። ያ ሁኔታ ሲፈጠር ሰዎች ሙሉ አቅማቸውንና ችሎታቸውን ተጠቅመው ለሌሎች መትረፍ የሚችሉበት እድል አለ። ከቅርብ ጊዜ ወዲህ ደግሞ አካል ጉዳተኞችን ለመርዳት የሚያስችሉ የተለያዩ ቴክኖሎጂዎች እያየን ነው። ማየት ለተሳናቸው ወይም ደግሞ ለአይነ ስውራን ማየት የተሳናቸው አይባልም፣ ለአይነ ስውራን የተለያዩ ቴክኖሎጂዎች መጥተው በእነሱ እገዛ በድምጽ ማዳመጥ የሚችሉበት መረዳት የሚችሉበት ሁኔታ አለ። እንዲሁም ደግሞ ምልክት የምትሰጣቸው ኪን ወይም ደግሞ ችበትሯ ደግሞ አደጋ ያለበትን የሌለበትን ቦታ የምትጠቆምባቸው ሁኔታ አለ። ይሄ ጉዳይ ተሟላላቸው ማለት ሌሎች ሁኔታዎችን ማድረግ መፈጸም የሚችሉበት እድል ይኖራል እና በተለይ መስማት የተሳናቸው ድረገጾች ደግሞ የተስፋፉ በመጡ ቁጥር በጣም ቀለል ብሏቸው ኑሮም የሚፈልጉት ቦታ ላይ ለመድረስ ለመስራትም ደግሞ የሚያግዛቸው ይሆናል። በዓለማችን ላይ እንግዲህ እነ ሄለን ኪለር ማንሳት እንችላለን። መስማትም ማየትም ሳይችሉ ነገር ግን በዓለም አቀፍ ደረጃ ተወዳጅ የሆነ መጽሐፍትን ጽፈው ለዓለም ተደራሽ የሆኑ ሰዎች አሉ እና ምንም አይነት ነገር ከምንፈልገው ዓላማ ሊያግደን ወይም ሊያስቀረን የማይችል ግርማንን ማየት እንችላለን። በሀገራት ውስጥ የሚኖር አካታች የሆነ ስርዓት ሲኖር አካል ጉዳተኞች ምን ያክል አቅማቸውን ተጠቅመው ለሌሎች መትረፍ እንደሚችሉ አይተናል እና ሀበን ግርማ አሁን አንድ የጀርመን ሼፐርድ የምንለው የውሻ አይነት ዝርያ አለ እና በሱ እየታገዘች ማየትም
መስማትም አትችልም እቺ ሴት ግን ደግሞ ባለማችን ላይ ኡክ ይህግ ባለሙያ ነች ባለማችን ላይ ተጽኖ ፈጣሪ ከሚባሉት ውስጥ ነች መንገድም ያሻግራት የምትፈልገው ነገር የሚከውንላት ይሁሻ ነው እኛ ሰዎች ደግሞ ከዚህ በተሻለ አጠገባችን ያሉትን መርዳት እንዴት ያቀርባል አይኪውም ሜላቁናቸው እነዚህ ሰዎች ብዙ ጊዜ ተመልክታቸው ከሆነ ያላቸው አይኪውን ቁናቸው ብዙ ነገሮችን ለመቀበልና እንደው ካለ እንግዲህ አንጻር እንግዶች ጋብዘናል እንግዳችን እንግዲህ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ምልክት ቋንቋና የመስማት ሳናቸው ባህል ጥናትና ትምህርት ክፍል የሆኑት ዶክተር ጳውሎስ ካሱን እዚህ ስቱዲዮ ጋብዘናል በተጨማሪም ደግሞ በምልክት ቋንቋው የምልክት ቋንቋ አስተርጓሚ የሆነችው ማዛ ሰፋ አብራን የምትቀጥል ነው የሚሆነው ወጣችን እንኳን ደህና መጣችሁ ለጊዜያችሁ እጅግ በጣም እናመሰግናለን ስለመጣችሁ እጅግ አርገን እናመሰግናለን በዚህ ዙሪያ ላይ የተሰናዳ አንድ ጥንቅር አለን እሱን እንከታተልና ተመለሰን መጣለን በኢትዮጵያ ከ17 ሚሊዮን በላይ የሚሆኑ አካል ጉዳተኞች መኖራቸውን መረጃዎች ያሳያሉ ከነዚህ መካከል 3.5 ሚሊዮን ወይንም 19 በመቶ የሚሆኑት ደግሞ መስማት የተሳናቸው ናቸው በኢትዮጵያ የሚገኙ መስማት የተሳናቸው ዜጎች እርስ በርስ በመልክት ቋንቋ መግባባት የሚችሉ ቢሆንም መስማት የሚችሉና የመልክት ቋንቋን ከማይችሉ የማህበረሰብ ክፍል ጋር ለመግባባትና አገልግሎቶችን ለማግኘት ግን ምቹ ሁኔታዎች አልተፈጠሩላቸውም ቋንቋ ደግሞ በአብዛኛው ከቤታችን ከጎረቤት የምናሳድገው ነው ስለዚህ መስማት ሳናቸው ይሄንን በአካባቢያቸው በቤታቸው የሚነገረው በጎረቤቶቻቸው የሚነገረው በአካባቢያቸው የሚነገረው ቋንቋ ስለማይሰሙት የቋንቋ እድገታቸው በጣም ወደ ኋላ ይቀራል ችግሩ የሚከሰተው መስማት ያልተሳናቸው ሰዎች ጋር መግባባት ሲፈልጉ ነው ስለዚህ ትምህርት ቤቶች ህፃናት የሚማሩባቸው ትምህርት ቤቶች ሆስፒታሎች የመንግስት መስሪያ ቤቶች የገበያ ቦታዎች በሁሉም ቦታ መስማት ሳናቸው ማህበራዊ መስተጋብር ውስጥ ይገኛሉ። በዚህ ጊዜ ሌሎች ግለሰቦች ከነዚህ ሰዎች ጋር ግንኙነት ለማድረግ አንድም ወይም ሁለትም ቃል እንኳን ማወቅ ቢፈልጉ ይሄኛው ሪሶርስ ጥሩ ነው ማለት ነው። መስማት የተሳናቸውን ሰዎች ተግባቦት ቀለል ለማድረግ ተስበው በስዕልና ጽሑፍ ተደግፈው የተዘጋጁ መዝገበ ቃላት ቢኖሩም በሚፈለገው ደረጃ የሚረዱ አይደሉም። የኢትዮጵያ ምልክት ቋንቋ እስካሁን በዲጂታል ዲክሽነሪ አልተዘጋጀም በአብዛኛው በወረቀት ላይ ያተኮሩ መዝገበ ቃላቶች በኢትዮጵያ መስማት ሳናቸው ብሔራዊ ማህበር እንዲሁም ደግሞ በሌሎች መስማት ሳናቸው ትምህርት ቤቶች እንዲሁም ደግሞ በግል ተነሳሽነት በሚሰሩ መስማት ሳናቸው የተዘጋጁ የተለያዩ መዝገበ ቃላቶች አሉ። እነዚህ መዝገበ ቃላቶች ብዙዎቹ በፎቶ የተዘጋጁ ስለሆነ ምልክቶቹ እንቅስቃሴ ሲያደርጉ አይታዩም። እና በዛ ምክንያት በተለይ ከመስማሳናቸው ውጭ ያሉ ሌሎች የመስማሳናቸው ወላጆች የመስማሳናቸው መምህራን ለመጠቀም ይቸገራሉ። ታዲያ በኢትዮጵያ በአይነቱ የመጀመሪያ የሆነ ከ3000 በላይ የምልክት ቋንቋን በምስልና ጽሑፍ የያዘ ዲጂታል መዝገበ ቃላት እየተዘጋጀ ይገኛል። በማንኛውም ዲቫይስ ላይ ይሰራል በታብሌት በስልክ እንዲሁም በኮምፒውተር ላይ ስለዚህ አንድ ወላጅ በስልኩ ላይ ምልክቶችን እያየ ራሱ ለማዳበር ይችላል ማለት ነው። ከዚህ በተጨማሪ ምልክቱ በዌብሳይቱ ላይ ሲሰራ የሌሎች ቋንቋዎች ትርጉምም አለው። በአምስት ቋንቋዎች ነው የሚሰራው ከእንግሊዘኛ ተጨማሪ አማርኛ፣ ትግርኛ፣ ኦሮምኛና ሶማሊኛ አለው። ስለዚህ ለአዲስ አበባ ላለ ወላጅ ብቻ ሳይሆን ሌሎች ከአዲስ አበባ ውጪ ላሉ ወላጆችም ሌላ ቋንቋ የሚናገሩ ቢሆንም አማርኛ ቋንቋ የሚከብዳቸው ወይም ደግሞ ሌሎች እንግሊዘኛ ቋንቋ የሚከብዳቸው ቢሆን እነሱ በሚችሉት ቋንቋ ያንን ሊጠቀሙ ይችላሉ ማለት ነው። ይህ መዝገበ ቃላት ለአገልግሎት ሲበቃ መስማት የተሳናቸው ሰዎች አገልግሎቶችን በቀላሉ እንዲያገኙና ሳይቸገሩ መግባባት እንዲችሉ ምቹ ሁኔታን ይፈጥራል ተብሏል። አንድ ጉዳይ ይዞ እኔ ጋር ቢመጣ እዛ ዌብሳይት ላይ ያለምንም አስተርጓሚ ዌብሳይቱን ያየን ቢያንስ ዋናው መልእክት ምን እንደሆነ መግባባት ይችላል። ስለዚህ አንዱ ጥቅም የሚሆነው የምልክት ቋንቋ የሚጠቀሙ የህብረተሰብ ክፍሎች በተለይ አፕሊኬሽኑ ሰፋ ያለ ሁሉም ህብረተሰብ ጋር እየደረሰ ሲሄድ እየተናገሩ ዌብሳይቱ ላይ ግቡና እርዱኝ ቢሉ ያለምንም ድጋፍ ሰጪ መግባባት ብዙ የኮሙኒኬሽን ተግዳሮቶችን መቅረፍ ይቻላል ብያምናለሁ። መስማት የተሳናቸውን ቋንቋ ወይም የኢትዮጵያ ምልክት ቋንቋ ለማስተማር ጭምር ይውላል። አማርኛ ስናስተምር
የአማርኛ መዝገበ ቃላት እንፈልጋለን። እንግሊዝኛ ስናስተምር የእንግሊዝኛ መዝገበ ቃላት እንፈልጋለን። የኢትዮጵያ ምልክት ቋንቋን ስናስተምርም ስንማርም ስንመራመርም ይሄንን መዝገበ ቃላት መነሻ እናደርጋለን ማለት ነው። እየተዘጋጀ የሚገኘው ዲጂታል የምልክት ቋንቋ መዝገበ ቃላት በቅርቡ ተጠናቆ ለአገልግሎት እንደሚበቃ ተገልጿል። በዚህ ጉዳይ ላይ እንግዳ ቀደም ሲል አስተዋውቀናል። እንግዳችን በአዲስ አበባ ዩኒቨርሲቲ የኢትዮጵያ ምልክት ቋንቋና የመስማት የተሳናቸው ባህል ጥናት ትምህርት ክፍል አስተባባሪ የሆኑት ዶክተር ጳውሎስ ካሱ ናቸው። እንግዳችንን በምልክት ቋንቋ በማስተርጎም ደግሞ ማዕዛ ሰፋ የምልክት ቋንቋ አስተርጓሚ ናቸው። ሁለቱም ከኛ ጋር ቆይታ የሚያደርጉልን ይሆናል። ስለመጡልን እጅግ አድርገን እናመሰግናለን ብሉልን። እንግዲህ በቅድሚያ በተለይ ደግሞ የመስማት ችግር ያለባቸው ወይ ደግሞ መስማት ሳናቸው ሰዎች ጋር ከሌሎች ሰዎች ጋር እንዲግባቡ የምልክት ቋንቋ ነው እየተጠቀምን የምንገኘው ና እንግዲህ በዓለም ላይ የሚገኙ 75 ሀገራትም እንግዲህ የምልክት ቋንቋን ብሔራዊ ቋንቋ አድርገው እየተጠቀሙበት ነው የሚገኙት። እንግዲህ ለመነሻ ያህል እየተዘጋጀ የሚገኝ የምልክት ቋንቋ ድረገጽ እንዳለ ቀደም ሲል እኛም በዜናችን ላይ አንስተው ነው ነበርና በምን መልኩ ነው መስማት ሳናቸውን ይህ ድረገጽ ሊያግዝ የሚችለው ከሚለው ጥያቄ እንነሳ። በጣም አመሰግናለሁ። አሁን እንደሚታወቀው በኢትዮጵያ ውስጥ ከ3.5 ሚሊዮን በላይ መስማት ሳናቸው ዜጎች አሉ ተብሎ ይታመናል። እነዚህ ዜጎች ደግሞ ተወለቀ ነው ራሱ አንድ ሀገር የሚሆን ህዝብ ነው። ይህ ህዝብ ደግሞ በትምህርትም በስራም ውጤታማ ሆኖ ለሀገር የሚጠቅም ዜጋ እንዲሆን አቅሙን መገንባት አለበት። አቅም በከምፓር ደግሞ ትልቁ ዋና ቋንቋ ነው። ተግባቦት በሌለበት ሁኔታ ውስጥ ሰው ሊማረም ሊሰራም ውጤታማ ሊሆን አይችልም። መንግስት የሚጠረቶ ብዙ ጥረቶች እያደረገ ነው። ለምሳሌ በመንግስት ይህን ጥረቶ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ምልክት ቋንቋ እንዲጠና ፕሮግራም ከፍቷል። እኛም ደግሞ እንደ ዩኒቨርሲቲ አጥኖች የተሰጠን ኃላፊነት አለ። ይህን ቋንቋ ማጥናት ማሳደግ የኛ ኃላፊነት ነው። ቋንቋውን ለሁሉም ማህበረሰብ ተደራሽ ማድረግ የኛ ኃላፊነት ነው። በዚህ አቅጣጫ እየሰራ ነው። አሁን በብዙ ጥረቶች አሉ። አሁን በተለይ የተጀመሩ አዲሱ እኛ ስናጠና የነበረውን ለተጠቃሚ ብዙ የማድረስ አንድ አቅጣጫ ነው ማለት ነው። እኛ አጥንተናል። አጥንተን ልናስቀምጠው አይደለም የምናጠናው፣ ለህዝቡ መድረስ አለበት። እስካሁን ድረስ ዲክሽነሮች የማሳተም ስራ በተለያዩ አካላት ሲሰራ ነበር። የመስማታቸው ብሔራዊ ማህበር ዲክሽነሪ አሳትሞ ወደ ስራ አስገብቷል። በግለሰብ ደረጃ የታተሙ ዲክሽነሮች አሉ። ሁሉም ጥሩ ናቸው። ነገር ግን እነዚህ ሊሚቴሽን አለባቸው። አንደኛ የኢትዮጵያ ምልክት ቋንቋ አምስት የተለያዩ ክፍሎች አሉት። ዲክሽነሪ ላይ ፎቶ ወይም ታጠብ ጊዜ ማሳየት ብቻ ነው። አንድ ወይም ሁለት ክፍሎች ብቻ ነው። ያ ደግሞ ዲክሽነሩ ተጥቅሞ ምልክት ቋንቋ ለመማርና ለመጠቀም እንቅፋት ይፈጥራል። ሁለተኛ ነገር ደግሞ ምልክት ቋንቋ በጣም ብዙ ነው። በፎቶ ነው የሚቀርበው። ሁሉንም በፎቶ በአንድ መጽሐፍ ውስጥ ማካተት ፍጹም አይቻልም። በጣም አስቸጋሪ። ሶስተኛ ነገር ደግሞ የህትመት ጉዳይም አለ። የህትመት ዋጋ እየጨመረ ሲመጣ ያን ጅምር ለመቀጠል እንቅፋት ተፈጠረ። ስለዚህ ዩኒቨርሲቲያችን ምን ማድረግ አለበት ብለን አሰብን። ይህ ምሻር አሁን ከጊዜው ጋር የሚሄድ ቴክኖሎጂን የሚጠቀም ስራ መስራት አለብን ብለን አምን። ስለዚህ አሁን እንደገና ሰፋ ያለ ለምሳሌ አሁን ያለው ትልቁ የሚባለው ዲክሽነሪ ውስጡ ያሉት 1100 ምልክቶች ናቸው። ይህ ደግሞ ለተቃወት በቂ አይደለም፣ ተደራሽም አይደለም። ከሁሉም በላይ ደግሞ ያ ዲክሽነሪ በአሁሉም የሁትና ክፍሎች አይገኝ። የሚገኘው እዚህ አዲስ አበባ ብቻ ነው። ደቡብ ሰሜን ያለ ስም ዲክሽነሪ ከፈለገ እዚህ ድረስ ልመጣ ያስፈልጋል። ያ ትልቅ ችግር ነው። እኛ ደግሞ ህዝቡ ሁሉ የምልክት ቋንቋ እንዲማር ወላጆችም ልጆችም ምልክት ቋንቋ እንዲማር ቋንቋ እንዲስፋፋ ቋንቋ በተስፋፋ ቁጥር ኢትዮጵያ አለመስማታቸው ድራሽ ሆናለች። ይህን ችግር የሚፈታ ነገር ምንድን ነው ብለን ስናጠራ ነበር። መፍትሄ የተገኘው ቴክኖሎጂ መጠቀም ነው። አሁን የምንሰራው ድረገጽ ይህን ችግር መፈታ ነው። አሁን ድረገጽ ውስጥ አንደኛ ምልክቱ እንዳለ አምስቱን ክፍሎች አሟልቶ ይዛል። ቪዲዮ ነው የምንጠቀመው። ዲክሽነሮቹ ተጠቅመት ፎቶ ነው። ፎቶ አይቶ እጅ ቡድን የሚንቀሳቀሰው ማወቅ አይቻልም። ራስን በራስ ማስተማር ይቻላል። ቪዲዮ ሰው ግን ሙሉ የምልክቱ ሰው ማንም ሰው በራሱ ራሱ ምልክቱ ሊያስተምር ይችላል፣ ሊጠቀም ይችላል። ሁለተኛ ነገር አሁን በደቀጥ ያደመዱ ቃዳላ ወንድ ነው ምልክቱ ቋንቋ ነው። ሁሉም ተደራሽ መሆን ይችላል። ለምሳሌ ራሳቸው አሁን ድረገጹ ሲከፈት እናንተ እንኳን ቢሮ ቁጭ ብላችሁ ምልክቱ ማየት እኔ ከአምጣጤ ፊት ሰላም እንዴት ነው ይባል መምራቱ መጠበቅ ትችሎ ነበር። አሁን ግን ያድል የላቸው ይሄ ድርገት ያን ይፈታል። ከሁሉም በላ በጣም አሳሳቢ የሆነበት ነገር ምንድን ነው? መስማታችሁ ልጆች ወላጆቻችሁ ቋንቋ ሆናችሁን ልጆቹ ደግሞ ቋንቋ የማድራችሁ ጠባብ ነው። ምክንያቱም ብዙ ጊዜ መስማታችሁ ግን ቋንቋ የማሉት ትምህርት ቤት ከመጡ በኋላ ያሉ በጣም ይዘገያል። በቋንቋ ሳይንስ አንድ ልጅ ቋንቋ ሊማር የሚችልበት እድሜ ገደብ አለው።
ለምሳሌ ከሶስት እስከ አምስት ባለው ወድሞት ቋንቋ ካልተማረ ከዛ በኋላ ቋንቋ ተሙ ራሱን በቋንቋው አቅሙን ለመገንባት ትባድ ይሆናል። ይሄ ችግር መፍታት የምችለው እንዴት ነው? ወላጆች ቋንቋ መማር አለባቸው። ከዚህ ቀደም አንዳንድ ወላጆች ትሽሩ በመጠቀም ራሳቸውን ለማስተማር ሞክሮ ነበረ፣ ግን ውጤታማ አይደለም። ምክንያቱም ትሽሩ የምልክቶቹን አምስት ክፍል አያሳይም፣ ሁለት ብቻ ነው። አሁን የድረገጽ አንዱ ዓላማ ወላጆች ልጆቻቸው መስማሳራቸው መሆናቸው እንዳወቁ ባለቃድ ናቸው። ገና በወራት ሊሆን ይችላል ቋንቋ መማር የሚችሉ ነው። አሁን የድረገጽ በሞባይል መክፈት ይችላል፣ በኮምፒውተር መክፈት ይችላል። ማንም ከፈለ ቦታ ይከፍታል። ከዛ በኋላ ቋንቋን አለምን ለራሱ ድጋፍ ራሱን በራሱ ማስተማር ይችላል። ዓላማው ይሄ ነው። ሌላው ትልቁ ነበር ነው ቋንቋ እያደገ የሚሄድ ነገር ነው። በየግዙ አዳዲስ ነገሮች ይመጣሉ። ዲክሽነሪ በወረቀት የታተመን ግን በየግዙ መቀነስ ያስቸግራል። ይሄኛው ልዩ ነገር ምንድን ነው? ካፈለጋን በየሳምንቱ እንኳን አንድ ሰው ማስገባት የምንችልበት ሁኔታ አድርገን ይቀርጽ ነው። እዛው ዩኒቨርስቲ ውስጥ ነው፣ ወስቱ ዩኒቨርስቲ ውስጥ ነው። በየሳምንቱ አዳዲስ ነገር ሲመጣ ለምሳሌ በቅርብ ኮሮና ድንገት መጣ። ኮሮና ሲመጣ ኮሮና ምልክት አልነበረን። እንዴት ነው ለዚህ እናስተላልፈው? ባለሙያዎች ኮሮና ለመስማታቸው እንዴት ነው መጠቀሙት? ችግር ነበር። ያን ጊዜ የተማርነው አንድ ነገር ይሆናል፣ እንደዚህ ያለ ነገር በጣም አስፈላጊ ነው። አዲስ ነገር ሲመጣ ወዳሁኑ ግብአት የምንከትባት የሆነ ነገር ሊኖር ያስፈልጋል የሚል እምነት አደረብን። አሁን ሳይወጡ ለዛ ዓላማ ነው። ነገር ድንገት እንደ ኮሮና ያለ አዲስ ነገር ይመጣ መስማታቸውን አስተባብረን ምልክት እንድትፍጥሩ ካደረገን በኋላ በደቂቃዎች በአንድ በሁለት ቀን ውስጥ እዛ እናስገባዋል። ያ ማለት በአንድ ጊዜ ለመላው ኢትዮጵያን ተደራሽ ይሆናል ማለት ነው። የዌብሳይቱ ዓላማ ሄዱ ምልክት ቋንቋ ያለውን ተግረቡት ቀርፎ ተደራሽ ማድረግ አተሰብል ማድረግ ማህበራት ጉዳዩ ለምሳሌ አሁን አንዳንድ ጊዜ ለጉዳይ ቢሮ ስንደድ እኛ ምልክት ቋንቋ አንችልም አስተርጓሚ አምጡ ይባላል። በአስተርጓሚ ተፈልጎ ሲመጣ የምናገሩት አንድ ሁለት ቀን በሚቀጥሉ ሳምንት ሁሉ ለማለት አስተርጓሚ አምጡ ይባላል። አሁን ይህ ድረገጽ ይፋ የሚሆንበት ጊዜ ግን ይህን አድራሻ ስጠራቸው ክፈቱ ለማለት ያፈለጋችሁት እዛ ትፈልጉታላቸው ከዛ ንገሩኝ ማለት ይቻላል። ማንም ሰው እዛው ቢሮ እዛው ጠባዛው አካባቢ በቅጽበት ስልክም ከፍቶ ኮምፒውተርም ከፍቶ ለማለት የፈለጉ እዛው ተምሩ እዛው አሰው መግለጽ ይችላል ማለት ነው። አመሰግናለሁም ይችላል ነገና ለማለትም ይቻላል። ማንም ነገር እዛው ይችላል። ያ ማለት አሁን ያለው የተግባቦ ችግር ተግዳሮት በእጅጉ ይቀንሳል ማለት ነው። ያቀነሰ ማለት ደግሞ መስማርቶ ዜጎች ውጤታማ ዜጋ ሆኑ ማለት ነው። ግብር ከፋ ዜጎች ሆኑ ማለት ነው። ይሄ ደግሞ ለሀገሪቱ እድገት የሚያድጓት ቁጥጥር ነው። አሁን ባለንበት ጉዞ እያንዳንዱ ዜጋ አቅም ገንብቶ ግብር ከፋይ መሆን ካልቻለ፣ ለኢኮኖሚ እድገቱ አስተዋጽኦ ማድረግ ካልቻለ የጋራ ራዕያችን ስኬታማ መሆን አይችልም። 3.5 ሚሊዮን ህዝብ ነው የምናገረው። ይህን ሁሉ ወደ ጉንትን ኢኮኖሚያችን በሚፈልገው መጠን ሊያድግ የምችልበት የሀገራችን ራዕይ ሊሳካ የምችልበት እድል በጣም ይጠባል። አሁን እየሰራን አላሉ ያንን ነገር ማስተካከል ነው። ይህ ህዝብ አቅሙን መገንባት አለበት። ሌላው ትልቁ ችግር የምልክት ቋንቋ ማስተማር ጊዜ በየክልሎች ውስጥ ያለው ዝብርቅ ሁኔታ ነው። ብዙዎቹ የምልክት ቋንቋ አስተማሪዎች ባለሙያዎች አሉ። ስለዚህ ዲክሽነሩን ብቻ ጥቅሞ ለማስተማር ይሞክራሉ። ዲክሽነሩን በሚተረጉምበት ጊዜ ግን ይሳሳታል። ልጆቹ ሳሳታ ነገር እየተማሩ ያድጋሉ። በኋላ እርስ በርስ እንኳን ልግባባ የማንችልበት ደረጃ ለመድረስ ይቻላል። ይሄ ደግሞ አደገኛ ነው። ለምሳሌ እኛ ዩኒቨርሲቲዎች ከየትኛውም ክልል የመጡ መስማሳቸው ተማሪዎች ተቀብለን እናስተምራለን፣ አስተርጓሚ እናቀርባለን። ግን እነሱ የምናገሩ ቋንቋ የተለያየ ከሆነ አስተርጓሚ እናቀርብም በምልክት ቋንቋ እናስተምር የምንችበት ይጠባል። ያ ደግሞ ትልቅ ኪሳራ ነው። እንደ ሀገር ኪሳራ ነው፣ እንደ ግለሰብ ኪሳራ ነው። ይሄ እኛ የምንሰራው ስራ ያን ችግር መፍታት አለ ያለመ ነው። ዶክተር ጳውሎስ ካሱ፣ ይህ የተዘጋጀው የድረገጹ አገልግሎት እንደው መቼ ይጀምራል? አሁን በምን ደረጃ ላይ ነው ያለው? በጣም ጥሩ ነው። አሁን በቅርቡ አስገምግመነዋል። ስራው አልቋል። የመጀመሪያ ግምገማ ተደርጓል። አሁን በቀጣይ በግምገማው መሰረት በሰጠን አስተያየት መሰረት መስተካከል የሚገባው ማስተካከል ነው። በሶስት ሳምንት ውስጥ ይፋ እናደርጋለን። አሁን በቀዳቸው መሰረት በፈረንጁ አቆጣጠር ዲሴምበር 1 ይፋ እናደርጓለን። ከዛ በኋላ ማንም ሰው የፈለገ ቦታ ሊጠቀምበት ይችላል። ትልቁ ነገር ነፃ ነው። ማንም ውጣ ውረድ የማያስፈልገው ከፍቶ በነፃ ሊጠቀም ይችላል። ስለዚህ በሶስት ሳምንት ውስጥ ወይም ዲሴምበር 1 ይፋ ይሆንና አገልግሎት ይውላል ማለት ነው። እንደው በተጨማሪ ቀደም ሲል ሲገልጹልን ነበርና በተለይ ዲክሽነሪ ላይ ያሉት ገላጭ ስላልሆኑ በደንብ አወዛጋቢ ናቸው። ተማሪዎችም ወይም ደግሞ ህጻናትም አዋቂዎችም የምልክቱን ትርጉም ለይተው ለማወቅ ይቸገራሉ። ሲቀጥል ደግሞ ቀደም ሲል እንደገለጹት እንደ ኮቪድ አይነት አለማችን ላይ ብዙ አዳዲስ ነገሮች ይከሰታሉና ሲመጡ እነሱን ነገር ለማስገባትና ዲፊኒሽን ለመስጠት አፕዴት ለማድረግም ድረገጹ ምቹ እንደሆነ ደስ በሚል አገላለጽ ነው የገለጹልንና
እንደው በተለይ ደግሞ በመስማት የተሳነው ህፃን ከሆነ ከ3 አመት እስከ 5 አመት ባለው ጊዜ ውስጥ የምልክት ቋንቋን ቢያውቅ ለመግባባት ምቹ ሁኔታን ይፈጥራል ብለው ነበርና እንደው ከሳቸው ልምድ ተነስተው ቢነግሩን እኔ ቀደም ብዬ ይሄንን እድሉን ባገኝ ብማር ኖሮ የተሻለ የመግባባት እድሉ ተፈጥሮልኝ የተሻለ ነገር አገኝ ነበር ብለው የሚሉት ካለ ከሳቸው ስቲ ልምድ ትንሽ ነገር ቢሉን። በጣም ጥሩ ጥያቄ ነው። እንግዲህ መስማትን የተለያየ ነው። አንዳንድ ጊዜ ካልደጀሙ መስማት አላችኋለሁ። አንዳንድ ጊዜ ካደገም በኋላ በተለያየ አድካም በማ መስማት አላችኋለሁ። እኔ ከነሱ የተለየው ነው። እኔ መስማት አላ ካደኩ በኋላ ስለዚህ ችግር አልነበረብኝ። ግን በዛኑ ምልክት ቋንቋ መማር እድል አልነበረኝ። ባገኘ ኑሮ የተሻለ ሆን ነበር። ያን ጊዜ እድል የለም። ዲክሽነሪ አለ የሰማሁት በጣም ቆይቼ ነው። አሁን ግን ያንን ችግር ከራሴ ተሞክሮ በመነሳት ይሄን ነገር ወደፊት እንደኔ የሆነ ሰው ድንገት መስማት ሳይኖር ቢሆን እንዴ አጋጠመኛል ችግሮች እንዳጋጠመው አሁንኛ ያን የራሴ ተሞክሮ በመጠቀም ምን ሁኔታ እየፈጠርኩ ነው ማለት ነው። አሁን ችግሩ ብዙ ነው። ሌላው ትልቁ ችግር ቅድም ያነካው ነገር ምንድነው? አሁን የራው ዲክሽነሪዎች ለምሳሌ ማለት ቋንቋ በመላው ኢትዮጵያ አንድ ነው። ነገር ግን በሱር ያን ትርጉም ጻፈበት ቋንቋ ይተራያል። አሁን ያሉ ዲክሽነሪዎች ምልክቱ ለትርጉምበት አማርኛ እንግሊዝኛ ብቻ ነው። ይሄ ደግሞ በአገራችን ከ80 በላይ ቋንቋ ተናጋሪ ባሉበት አገር ይሄ ችግር ነው። ኦሮምኛ የሚናገሩ ልጆች እንዴት ነው የሚማረው? ሶማሊኛውን ትግርኛ አውሬኛ አድርገን ለመጀመሪያ ክፍል 5 ቋንቋዎች ተቀማል። አንደኛው እንግሊዝኛ ነው፣ 2 አማርኛ ነው፣ 3 ኦሮምኛ ነው፣ 4 ሶማሊኛ፣ 5 ትግርኛ ነው። ከ5 ቋንቋዎች ምጭርተው ጠቃርቁ መጠቅም ይችላል። ለምሳሌ እጽልጁ ኦሮምኛ ተናጋሪ ከሆነ ቋንቋው ኦሮምኛ ይቀየራል። ልጁ ትግርኛ ተናጋሪ ከሆነ ወደ ትግርኛ ይቀየራል። ሶማሊኛ ኮል እንደዚህ ለመጀመሪያ ክፍል አቀማጭ ተፈቀዱ 5 ወደ ነገር ግን ወደፊት ነዚህ ቋንቋዎች ተፈራ ለማድረግ ወራግኛ ማዲኛ ለመጨመር ይችላል። ይሄም አንዱ አድቫንቴጅ ነው። ዌብሳይት ስኳድ ድረስ በግዚው ዲቨሎፕ ማድረግ እንችላለን። እንዳለሹ ቀደም አንዳንድ ልጆች አሉ አሁን ለምሳሌ ውስጥ ራሳቸው በራሳቸው ማጥማት ፍልጉ አሉ። ወራግኞቹ ቋንቋ ወደ ትሉ ይሄ ነገር አራስን በራስ ማለት ተቀማል ማለት ነው። ያ ማለት አሁን የምናየው ቋንቋ ላይ የሚባራል በማስማናቸው ዙራ ቋንቋ ላግም ይባላል። ይሄ በተከራኛ አድማጭ ቋንቋ ባለማራቸው ይመጣሉ። ተጽዕኖ ከባድ እኔ ተለየውነ እኔ በ17 አመቴ ነው መስማሳል የሚሆንኩት። ነገር ግን አሁንም ደግሞ እኔ ማራቸው መስማርቻቸው ችግር ነበር። ይሄ ምን ቋንቋ ይባል ሰሞኑን እንኳን ማቆም ነገር አልነበረ። ስለዚህ ደግ 11ኛ 12ኛ ሰማር በብዙ ችግር አስተቆይም አልነበረ። አሁን ዌብሳይት ግን ግንዛቤ ይሰጣል። አንድ ሰው እንደከት መስማርቻው ሰው በጣም እናመሰግናለን። እንግዲህ ካለን ሰዓት አንጻር ነው እንጂ ብዙ እናወራበት ብዙ እንልበት የወደድነው ጉዳይ ነበረ። በአዲስ አበባ ዩኒቨርሲቲ የኢትዮጵያ የምልክት ቋንቋና የመስማት የተሳናቸው ባህል ጥናት ትምህርት ክፍል አስተባባሪ ዶክተር ጳውሎስ ካሶ ሰፋ ያለ መረጃ ስለሰጡ እናመሰግናለን። ማዛ አሰፋም በምልክት ቋንቋ አብረሽን ስለነበርሽ አንቺንም በጣም እናመሰግናለን። እናመሰግናለን። ጥሩ ጊዜ ነበር። እናመሰግናለን። መልካም ጊዜ ነበር።
ቀደም ሲል የተከታተልነውን ጥንቅር ያሰናዳችልን ባልደረባችን ሩት ወርቁ ነበረች። አሁን ደግሞ በዚህ ወደ ቅኝ ጥንቅራችን ስናልፍ ደግሞ ይህንን ጥንቅሩን ያሰናዳልን ዮሐንስ ፍስሐ ነው። ከኢትዮጵያ ብዝሃ ሕይወት ኢንስቲትዩትን ነው የተመለከተ ጉዳይ ነው ያሰናዳልን። በነገራችን ላይ ኢትዮ ቴሌኮም ጤና ይስጥልኝ ኢትዮጵያ አጋራችን ነው። እጅግ አድርገን እናመሰግናለን። ወደ ዮሐንስ ጉዳይ እንለፍ። መልካም እንግዲህ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በዝሃ ሕይወት ተጠብቆ ተጠንቶ ብሎም ደግሞ በልጽጎ ለሀገር ዘላቂ ኢኮኖሚያዊና ማህበራዊ እድገት አስተዋጽኦ እንዲኖረው የበኩሉን እየሰራ የሚገኝ ተቋም ስለመሆኑ ነው የነገረን። ኢትዮጵያ እንግዲህ ሰፊ የሆነ ብዙ አይነት ስነ ምህዳር ያላት ነች። በጣም እጅግ በረሃማ ከምንለው እጅግ ቁር እስከሚያስይዝ ቅዝቃዜ በረዶ የሚፈላበት እስካለበት አካባቢ ድረስ ያላት ነች እና በእነዚህ አካባቢዎች ላይ ያሉ ብዝሃ ሕይወቶች ተጠብቀው እንዲያልፉ ይህ የብዝሃ ሕይወት ኢንስቲትዩት በስፋት እየሰራ ነው የሚገኘው። ባልደረባችን ዮሐንስ ፍስሐ ከኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር መለሰ ማሪዮ ጋር በመሆን ተቋሙን ያስቃኘናል። ተከታትለን እንመለስ። ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ዛሬ በቅኝት መርሃ ግብራችን ልናስቃኛቸው የወደድ ነው የኢትዮጵያ ብዝሃ ሕይወት ኢንስቲትዩትን ነው። ይህ ኢንስቲትዩት እንግዲህ በሀገሪቱ የሚገኙ ብዝሃ ሕይወቶች ተጠብቀው ተጠንተው ለዘላቂ ማህበራዊና ኢኮኖሚያዊ ጥቅሞች እንዲውሉ የሚያደርግ ተቋም ነው። በዚህ ተቋም እንግዲህ የሚሰሩ የተለያዩ ስራዎችን ተዘዋውረን የምናስቃኛቸው ይሆናል። ይህንን ሊያስቃኙን እዚህ አጠገባችን የኢንስቲትዩቱ ዋና ዳይሬክተር ዶክተር መለሰ ማሪዮ ይገኛሉ። ከእሳቸው ጋር መጠነኛ ቆይታ የማደርግ ይሆናል። አመሰግናለሁ ዶክተር። ተመልካቾች እንግዲህ ቅኝታችን ጀምሯል። ዶክተር እንግዲህ በቅኝታችን የመጀመሪያው የሚያስቃኙን ክፍል ውስጥ ነው የምንገኘው። አሁን የምንገኝበት ክፍል ምንድን ነው? ይሄ ድራይንግ ሩም ወይም ማድረቂያ ክፍል ይባላል እና በዚህ ክፍል የተለያዩ አይነት የአጽሬትና ውርጥቃጅ ዝርያዎች እዚህ መጥቷል። እዚህ ናሙናዎች ናቸው። ከተለያዩ አካባቢ እንዳይቀላቀሉ ነው ለየብቻ የመጡት ማለት ነው። እነዚህ አሁን ይሄ ከአንድ አካባቢ የመጣ ነው እና እሱ ለየብቻ ተቀምጠዋል ማለት ነው። የተቀመጠበት ዋና ምክንያት ለምንድን ነው? ዘሮች ለረጅም ጊዜ መቆየት እንዲችሉ ምን መሆን አለባቸው? የሞይስቸር ኮንቴንት ወይም የእርጥበት መጠን የሚባላል። ያ የእርጥበት መጠኑ ከ5% በታች መሆን አለበት እና ከዛ በላይ አይነት ነገር የሚሆን ከሆነ ረጅም ጊዜ መቆየት አይችልም፣ ይበሰብሳል ማለት ነው። ወደ ቀጣዩ ክፍል እንሂድ ዶክተር። አመሰግናለሁ። እዚህ ክፍል ውስጥ ምንድን ነው የሚሰራው? እነዚህ ምንድን ናቸው? አመሰግናለሁ። እና ይሄኛው ጀርሚኔሽን ሩም ነው የሚባለው። ቅድም እንዴት እንደሚደርቁ ለምን ያህል ጊዜ እንደሚደርቁ እና የእርጥበት መጠናቸው ኦልሞስት ከ5% በታች መሆን አለበት እንዲበቅሉ ከተፈለገ ማለት ነው። እና ከዛ በላይ ከሆነ እዚህ ብናመጣ ጀርሚኔሽን ሬቱን ቴስት ሲደረግ ወይም የብቅለት መጠኑን ሙከራ በሚደረግበት ሰዓት ሊበሰብሱና ላይበቅሉ ይችላሉ። መዝገብ አለ እዚህ የሚታይና አሁን ለምሳሌ ሂስትሪ አላቸው። በዚህ አይነት ሁኔታ ታሪካቸው እንዴት ነው የሚለው ነገር በዚህ ነው የሚመዘገበው ማለት ነው። በቀናት ቁጥር ይሄ አሁን ለምሳሌ ቅድም እነዚህ ያው የማሽላ ዘሮች ናቸው እና ከነዛ ስንቱ በየቀኑ በቀለ የሚለውን ይሄ አንደኛ ሳምንት ሁለተኛ ሳምንት ምናምን እየተባለ ይሄ መዝገብ ይያዝለታል። እንግዲህ ተመልካቾች እንግዲህ በቀጣይነት ደግሞ ሌሎች የሚሰሩ እንቅስቃሴዎችን የምንቃኝ ይሆናል። አሁንም አብራችሁን ቆዩ። እናመሰግናለን። ተመልካቾች እንግዲህ የምናደርገው ቅኝት አሁንም እንደቀጠለ ነው። ዶክተር አሁን የምንገኝበት ክፍል ምንድን ነው? የተለያዩ ማቀዝቀዣዎች ይታዩኛል። እስቲ ስለዚህ ቢነግሩ። የተለያዩ ማቀዝቀዣ ክፍሎች አሉ። አንደኛ ፖዘቲቭ 4 ዲግሪ፣ ሁለተኛ ኔጌቲቭ 10 ዲግሪ እና ሶስተኛው ኔጌቲቭ 20 ዲግሪ የሚባለው ነው። 20 ወደ 22ም ሊያደግ ይችላል። ለረጅም ጊዜ 10 20 ዓመታት እና እዚህ መቆየት ይችላል። ቅድም ያየነው ምንድን ነው እና ተጣርቶ ጀርሚኔሽን ሬቱ የብቅለት መጠኑ ምናምን ተብሎ 85% እና ከዛ በላይ እስከ 100 ድረስ ያሉቱ
ናቸው ማለት ነው። እዚ መቆየት የምችል አሉሚኒየም ፎይል የሚባል አለ። ምንም እርጥበት ምንም ነገር እንዳይገባ ተደርጎ በዛ ሲል ተደርጎ ታሽጎ እዚ እንደየዘሩ ይቀመጣል። ተመልካቾች፣ እዚ ማቀዝቀዣ ክፍል ያለውን እንቅስቃሴ እዚ የሚቀመጡበት ሁኔታ ቃኝተናል። አሁን ደግሞ ወደ መጨረሻው ወደ ሆነውና የሚሰራጩበት ክፍል የምናስቃኛቸው ነው የሚሆነው። አሁንም ከኛ ጋር ሆኑ፣ አብራችሁን ቆዩ። ተመልካቾች፣ በዚህ በብዝሃ ሕይወት ኢንስቲትዩት እያደረግን ያለነው ቅኝት አሁንም እንደቀጠለ ነው። የመጨረሻው ክፍል ላይ ደርሰናል። አሁን የምንገኝበት ክፍል የማሰራጫ ክፍል ነው። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የጂኖችን ወይም ደግሞ የተለያዩ የሰብሎችን ጂን መጠበቅና ማቆየት ብቻ አይደለም፣ ከቆዩ በኋላ ለረጅም ዓመት የቆዩ ሰብሎችንም ለተለያዩ ለአርሶ አደሩ እና ለምርምርም የሚያሰራጭ ነው የሚሆነው። ዶክተር፣ እንግዲህ ይህ የስርጭት ክፍል ላይ ነው አሁን የምንገኘው። እንዲህ እዚህ ያሉት እጽዋት እና ሰብሎች ለምን ያህል ጊዜ የቆዩ ናቸው? በምን መልኩስ ነው የምታሰራጯቸው? ጥያቄው እንዴት ነው የሚቀርብላቸው? ይህን እናውራ እስኪ። በጣም ጥሩ። መጀመሪያ አሁን ጥያቄው ሊቀርብ የሚችለው ከተለያዩ አካላት ነው። አንደኛ የምርምር ተቋማት የዓለም አቀፍም አለ ኢትዮጵያ ውስጥ ያሉት፣ ሌሎቹ ደግሞ በሀገራችን ውስጥ ያሉ ለምሳሌ የግብርና ምርምርም ሊሆን ይችላል፣ ዩኒቨርሲቲዎች ሊሆኑ ይችላሉ፣ አርሶ አደሮች ራሳቸው ሊሆኑ ይችላሉ ማለት ነው ይህን ጥያቄ የሚያቀርቡ። ስለዚህ አሁን ጥያቄው ሲመጣ ጥያቄው ወደዚህ ክፍል ይመራል፣ ወደ አዝርዕትና ሆርቲካልቸር እና ሲመራ እነርሱ በጥያቄው መሰረት የትኛ አይነት ዝርያ ነው እና የምለውን ነገር ከየት አካባቢ ነው እንዲህ ነው የምለውን ነገር እና አጣርቶ ያወጣሉ። ለምሳሌ እዚህ ሲታይ 1984 በፈረንጆቹ ነው። 1984 ማለት የኦልሞስት 1976 ማለት ነው። ያው አንተ ሳትወለድ ያንተ ወላጆች ወይ ወጣቶች ሊሆኑ ይችላል እና ረጅም የነበረው ነው ማለት ነው። እና እንደየጥያቄው በዚህ አይነት ሁኔታ እና ይቀርብላቸዋል። ከዛ ያው ተጠቃሚ ግን ያው ይሄ ጥያቄ ሲቀርብ በኪሎግራም ወይ በኩንታል እንሰጥም። ምክንያቱም ቅድም እንዳየኸው ይሄ ሩሙ ጂን ባንኩ ራሱ ውስን ነው፣ በግራም ነው የምሰጠው ማህበረሰቡ ወይም የተመራማሪው አካል ማለት ነው። እና ፊልድ ይወስዳል፣ ከዛ ያባዛና እያራባ በዛ አይነት ለሚያውሎ ጥቅም ያውላል ማለት ነው። አመሰግናለሁ ዶክተር፣ እጅግ ደስ የሚል ቆይታ ነው ያደረግነው። አመሰግናለሁ። እንግዲህ ተመልካቾቻችን፣ በዚህ በብዝሃ ሕይወት ኢንስቲትዩት የተለያዩ ክፍሎችን ተዘዋውረን በወፍ በረር አስቀኝተናቸዋል። እውነት ለመናገር እኔም ያደረግኩት ቆይታ ደስ የሚልና እኔም በጣም እውቀት የገበየሁበት ነው። እናንተም ደስ እንዳላችሁና በኢንስቲትዩት የሚሰሩት ስራዎች ምን እንደሆኑ የቃኛችሁ እንደሆነ ተስፋ አድርጋለሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ፣ አብራችሁን ቆዩ። የኢትዮጵያ የአካል ድጋፍ አገልግሎት ማዕከል የተሻለ አገልግሎት ለመስጠት እንዲችል በአዲስ መልክ ታድሶ ተመርቋል። ማዕከሉ በ1954 ዓ.ም አገልግሎት መስጠት የጀመረ ሲሆን ተቋሙ እንዲታደስና ሁለገብ አገልግሎት እንዲሰጥ በመንግስት በተቀመጠው አቅጣጫ 2 ዓመት የፈጀ የእድሳት ስራው ተጠናቆ በጠቅላይ ሚኒስትር አብይ አህመድ ተመርቋል። ተቋሙ የአካል ድጋፍ ማምረትና መግጠምን ጨምሮ የአእምሮ ሕክምና እንዲሁም የሱስ ማገገሚያ ማዕከል ሆኖ እንዲያገለግል ተደርጎ መሰራቱ በምርቃት መርሃ ግብሩ ላይ ተጠቁሟል። ተቋሙን በታሰበው ልክ እውን ለማድረግ የድርሻቸውን ሚና ለተወጡ አካላት እውቅና የተሰጠ ሲሆን ሀገራዊ የሆኑ ተቋማትን በአግባቡ በማደስና ሰፊ አገልግሎት ለመስጠት እንዲችሉ ማድረግ እንደሚገባ ተጠቁሟል። ዘገባው የሪፖርተራችን ተመስገን ሽፈራው ነው። የመንገድ መሰረተ ልማቶች ተገቢው ጥበቃና ቁጥጥር ስለማይደረግላቸው በአጭር ጊዜ ለብልሽት እየተዳረጉ መሆኑን የኢትዮጵያ መንገዶች አስተዳደር አስታወቀ። የመንገዶችን ደህንነት ለመጠበቅ የጭነት ተሽከርካሪዎችን የክብደት መጠን ከመቆጣጠር ጀምሮ ሌሎችም ጥብቅ የቁጥጥር ስራዎች መጀመራቸው ይታወቃል። የኢትዮጵያ መንገዶች አስተዳደር የክብደት መጠን መቆጣጠሪያ ሚዛን ጣቢያዎችን በማቋቋም የቁጥጥር ስራዎችን በመስራት ላይ ይገኛል።
የቁጥጥር ስራ በማከናወን የተሽከርካሪዎችን የጭነት ልክ በማረጋገጥ ህግ ተላልፎ የሚገኙ ተጠያቂ እየተደረጉ መሆኑን ተጠቁሟል። የመንገድ ደህንነትን መጠበቅ ማለት የራስን ህይወት የሰዎችን ህይወትና የሀገርን ንብረት ከጉዳት መጠበቅ በመሆኑ የሁሉም ትኩረት መሆን እንደሚገባው ተጠቁሟል። መንግስት መጠነ ሰፊ የሆነ የመንገድ አውታር ግንባታና የማስፋፋት ስራ ደረጃ የማሳደግና የጥገና ስራዎችን ያከናወነ መሆኑንም ይዚያ ዘግቧል። 139 ኢትዮጵያውያን ከስደት ህይወት ወደ ሀገራቸው ተመለሱ። በጅቡቲ የኢትዮጵያ ኤምባሲ ከአይኦኤም ጋር በመተባበር 139 ስደተኞችን ወደ ኢትዮጵያ መመለሱን አስታውቋል። ኤምባሲው የኢትዮ ጅቡቲ የመን መንገድ እጅግ አደገኛና የተለያዩ ድንበር ተሻጋሪ ወንጀሎች በተደራጀ መልኩ የሚፈጸምበት መሆኑን ጠቅሷል። ከዚህም በላይ በየቀኑ ዜጎቻችንን ለሞት እየዳረገ ያለ ሰፊ አስፈሪ መንገድ መሆኑን አስታውቋል። ችግሩን ለመፍታትም የሚዲያ ተቋማት ማህበረሰባችንን በማስተማር ከህግና ጸጥታ ተቋማት ጋር ድንበር ተሻጋሪ ወንጀሎችን የመከላከል ስራዎች ላይ በጋራ መስራት ይገባቸዋል ብሏል። ዜጎች በስደት ህይወት እንዲህ ያለው አደጋ እንዳይደርስባቸው ከመከላከል ባለፈ ወደ ሀገራቸው በመመለስ የዜጎችን ህይወት መታደግ እንደሚገባም ኤምባሲው አሳስቧል። በቀጣይ ቀናትም ወደ ሀገር ቤት የመላኩ ስራ ተጠናክሮ የሚቀጥል መሆኑን ከኤምባሲው የተገኘው መረጃ ያመለክታል። በመጨረሻም የውጭ ዜና። በኔፓል በተከሰተ የርዕደ መሬት አደጋ የሟቾች ቁጥር 157 መድረሱ ተገለጸ። በሀገሪቱ ሰሜን ምዕራብ አቅጣጫ አርብ ምሽት በተከሰተው ርዕደ መሬት አደጋ እስካሁን ህይወታቸው ያለፈው ሰዎች ቁጥር 157 የደረሰ ሲሆን በሺዎች የሚቆጠሩ ሰዎችን ደግሞ ቤት አልባ አድርጓቸዋል። የአሜሪካ ጂኦሎጂካል ሰርቬይ ርዕደ መሬቱ 5.6 ሬክተር ስኬል እንደነበረና በ11 ማይል ጥልቀት ላይ ተከሰተ መሆኑን አስታውቋል። የሟቾቹን አስክሬን ፍለጋ ተጠናክሮ የቀጠለ ሲሆን በትላንትናው ዕለት ብቻ 13 አስክሬኖች ተገኝተዋል። ጉዳት ለደረሰባቸው ዜጎች የደራሽ ምግብና መሰረታዊ ነገሮች በሚቀርቡበት ሁኔታ ላይ የሀገሪቱ የመንግስት ካቢኔዎች ውሳኔዎችን ማሳለፋቸውን AFP ዘግቧል። ክቡራን ተመልካቾቻችን ከኢትዮጵያ ቴሌቪዥን የሰዓቱ ዜናዎች በዚሁ አበቁ። ጤና ይስጥልኝ። ኢትዮጵያ እስከ 2 ሰዓት ተኩል ድረስ በቀሪ ዝግጅቶች ወደ እናንተ ይደርሳል። ጥሩ ጊዜ ይሁንላችሁ። ማልዶ ለሚነሳ በቀኑ ለመትጋት መሬት አርሶ ዘርዘርቶ እህል ለሚያላምድ ለኢኮኖሚ ዋልታ ለዛ ታታሪ ገበሬ ኦሮሚያ ባንክ አዲስ ነገር አለው። ሱቢ ልዩ አርሶ አደሮች የቁጠባ ሂሳብ በሰብል ምርት በከብት እርባታና በአነስተኛ እርሻ ላይ የተሰማሩ ገበሬዎችን ጨምሮ ከመደበኛ የቁጠባ ሂሳብ የተሻለ ወለድ የሚያስገኝ አገልግሎት ሲሆን ቆጣቢ አርሶ አደሮችና አርብቶ አደሮች በመቆጠባቸው ስራቸውን ለማስፋፋት የሚያስችል የብድር አገልግሎት ከባንካችን ለማግኘት ያስችላቸዋል። በተጨማሪም ከወለድ ነጻ የባንክ አገልግሎት ተጠቃሚ ለሆኑ አርሶ አደሮች ሱቢ የሙደራ ባህል ልዩ ኢንቨስትመንት ሂሳብ እንዲሁም ገንዘቦን በአደራ የሚያስቀምጡበት የዋዲያ ሂሳብ ማዘጋጀታችን ስንገልጽ በታላቅ ደስታ ነው። ሱቢ ለትጉ አርሶ አደሮች ስኬት ኦሮሚያ ባንክ የህዝብ ባንክ። ተመልሰናል። ባልደረባችን አሚርን ለዘገባዎቹ እናመሰግናለን። በሁለተኛው ምዕራፍ የጤና ይስጥልኝ ኢትዮጵያ ዝግጅታችን ስንመለስ ደግሞ ኢኮሜርስ ዘገባ አለን፣ ወደዛው እናልፋለን። በኢኮሜርስ ጉዳያችን የምንመለከተው የቡና ምርት ጥራትን በመጠበቅ ከዘርፉ ሀገራዊ ተጠቃሚነትን ለማሳደግ ከምርምር ተቋማትና ከግሉ ዘርፍ ጋር በጋራ በትብብር እየተሰራ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ዲላ ዩኒቨርሲቲ ደግሞ ከኢትዮጵያ ብሔራዊ የቡና ማህበር ጋር በመተባበር የቡና ምርትና ግብይት ዙሪያ የምክክር መድረክ አካሂዷል። ዘገባው የኢዜአ ነው፣ እንደሚከተለው ይቀርባል።
ዜናችን እንለፍ። እንግዲህ በስራ መግቢያና መውጫ ሰዓት አካባቢ የተለያዩ የሰዎች ለሚንቀሳቀሱ የትራፊክ ሁኔታው በጣም የተጨናነቀ እንዲሁም ለአደጋ አጋላጭ ይሆናል። እንደዚህ አይነት የትራፊክ መጨናነቅስ ደግሞ ሲያጋጥም አንዳንድ ጊዜ በበጎነት የሚሰሩ ብዙዎች እንዳሉ ሁሉ አንዳንዶች ደግሞ ማትረፍ ይፈልጋሉ። ሰዎች የተቸገሩባቸውን አጋጣሚዎች ለማትረፊያ መጠቀም የሚፈልጉ ሰዎችን እንታዘባለን እናያለን። እና በተለይ ከትራፊክ ጋር ተያይዞ ስናነሳ አካል ጉዳተኞችም እንዲሁም ደግሞ ህጻናትም ሊኖሩ ይችላሉ። ለእነሱም ጭምር ርኅራሄ የማያሳዩ ሰዎች እናያለን። በአንጻሩ ደግሞ ርኅራሄ ያላቸው ህጋዊ መንገድን ተከትለው ከሰውንም ሳያንገላቱ ሳይጎዱም የትራፊክ እንቅስቃሴውን ማሳለጥ የሚፈልጉ አሉ። አንዳንድ ጊዜ ትራንስፖርት ላይ አያጋጥምሽም? ጋቢና ላይ ትልቅ የስፒከር እዚህ ጋር ያስቀምጡና ተጠጊ ይሉሻል፣ ሁለት ሰው ይጭኑበታል። በጣም ህብረተሰቡ በተንገላታ መንገድ እንዲሄድ ያደርጉታል። ትርፍ ለመጫንም ወይም ደግሞ ሰዎችን በበቂ ሁኔታ ለእነሱ የሚመቻቸው መልክ ለመጫን ብለው ጎማም አድርገው ወንበሮቹን በጣም አጠጋግተው ሁለት ሰው የማያስቀምጥ ቦታ ላይ ለሶስት ነው የተሰራው ብለው ህብረተሰቡን ሲያንገላቱ እናያለን። በአንጻሩ ደግሞ በበጎነት የምናያቸውም አሉ። አዎ፣ በተለይ ደግሞ የትራንስፖርት ችግር በመዲናችን አዲስ አበባ የታወቀ ነው እና በስራ ሰዓት መውጫ በትምህርት ቤት መውጫ ሰዓቶች ትራንስፖርት ከሚይዘው ወይም ደግሞ የታክሲ አገልግሎት የሚሰጡ መኪናዎች ከሚይዙት አቅም በላይ እንዲይዙ ይገደዳሉ። ያ ደግሞ በተለይ ለትራፊክ አደጋ መባባስ ትልቁ ሚና ይጫወታል። ከዛ ባለፈ ደግሞ ህጻናት ወደ ትምህርት ቤት ሲሄዱ በአካላቸውም ግዙፍ ናቸው ተብሎ ስለማይታሰብ ወንበርን አንድ ወንበር ተሰጥቷቸው አይሄዱም። የሰርቪስ መኪናዎችን ብዙ ጊዜ ስንመለከት በጣም ብዙ ህጻናት አንድ መኪና ውስጥ ታጭቀው ነው የምትመለከተው። እና ትራፊክም አያስገድድም ለመቅጣት የሰርቪስ መኪና ነው ከተባለ እና ባልደረባችን መሀሪ አለሙ ግን በየካ አባዶ ኮንዶሚኒየም አካባቢ አገልግሎት እየሰጠና በወንበር ልክ ደግሞ የሚጭን የተማሪዎች ሰርቪስ የተመለከተ ዘገባን አዘጋጅቷል። እንደሚከተለው ያስቃኘናል። አብረን እንከታተለው እስኪ። በከተማዋ የተለያዩ መንገዶችን ልብ ላለ ከተፈቀደላቸው ቁጥር በላይ የጫኑ ተሽከርካሪዎችን መመልከት አዲስ ነገር አይደለም። በተለይም በሰራተኛውና በተማሪዎች መግቢያና መውጫ ሰዓት የትራፊክ ፖሊሶች አዩኝ አላዩኝ በማለት መሽቀዳደም የዘወትር ትዝብት ነው። አንዳንዴ ደግሞ መብት የሆነ ይመስል በአካልና በአእምሮ ያልዳበሩ ህጻናትን እንደዚህ አጭቀው መሄድም እንመለከታለን። ወይዘሮ ትግስት የየካ አባዶ ኮንዶሚኒየም ነዋሪ ነች። ሁሌም ቢሆን ልጆቿን የትምህርት ቤት ሰርቪስ ድረስ መሸኘት የዘወትር ተግባሯ ነው። በመቀመጫ ልክ የሚጭነው የዚህ የተማሪዎች ሰርቪስ ደንበኛ ከሆነችም ቆይታለች። ለልጆቹ ያለ ጠቀሜታ፣ ልጆቹ አንደኛ በሰዓታቸው ሄደው በሰዓታቸው ይመጣሉ። ምቾቱም በጣም ጥሩ ነው። አንድ ወንበር ላይ አንድ ልጅ ነው። ምንም የሚንገላቱ የሚቆሽሹት ነገር የለም። እውነት ለመናገር የሰርቪስ ሾፌሮቹም ጥሩዎች ናቸው። ይህ ሰርቪስ ከጀመረ ጀምሮ ተጠቃሚ ናቸው። አሁን ባለው ሁኔታ ከሌላው አንጻር ትንሽ ታሪፉ ቢጨምርም ግን ከምቾት አንጻር እያስጠቀምኳቸው ነው ሰርቪሱ። ለመሆኑ ሁሉም ተማሪዎች ልክ እንደ ወይዘሮ ትዕግስት ልጆች ደህንነታቸው ተጠብቆ ከመኖሪያ ቤታቸው እስከ ትምህርት ቤታቸው እንዲደርሱ የማን ኃላፊነት ይሆን? አንዱ የሚመለከተው የትምህርት ቤቱ ራሱ ይመለከተዋል። ይህንን ለምን ወላጆች ቀጥታ የሚያስረክቡት ለትምህርት ቤቱ ስለሆነ ማለት ነው። ሁለተኛ እዛ ያሉት ስቴክሆልደሮችም እንደገና ይመለከታቸዋል። ወላጆች አሉ፣ እንደገና አስተዳደሮች አሉ፣ አስተማሪዎች አሉ። እነሱም በደንብ ይመለከታቸዋል። ተማሪዎቻችንን ሲያመላልሱ ይህን አገልግሎት ሲሰጡ የመጀመሪያው ነገር ተማሪዎቹን ደህንነት መጠበቅ እንዳለባቸው እናስገነዝባቸዋለን። ተማሪዎቹን ህጻናቶች ናቸው በሚል እርስ በርሳቸው ደራርበው እንዳይጭኑ በመቀመጫ ላይ እንዲቀመጡ፣ የደህንነት ቀበቶ ካለው መኪናው እሱን እንዲጠቀሙ፣ ከዚሁ ጋር አብረን ዲሲፕሊንም ሁኔታ አንዳንድ ወጣ ያለ ቃላት ንግግር በእነሱ ፊት እንዳያደርጉ ከሚከፍቱላቸው ሙዚቃ ጀምሮ ጥንቃቄ እንዲያደርጉ ይህንን አጠንክረን አበክረን እናሳስባቸዋለን። ከዚሁ በተቃራኒው የሆኑ ትምህርት ቤቶችም አይጠፉም። ተማሪዎቻቸው ተፋፍገው ተጨናንቀውና ደህንነታቸው ለአደጋ ተጋልጦ በትምህርት ቤት ደጃፍ አለፍ ሲልም በቅርብ ርቀት ላይ በመውረድ እንግልት የሚደርስባቸውም ይኖራሉ። በአጋጣሚ ሆኖ አደጋ ያጋጠመ ከፊልም ውጭ ያየነው ነገር የለም እንደኛ ክፍለ ከተማ። ነገር ግን አደጋዎች ይደርሳሉ። በተለይ መኪና ለመኪና ልጆችም ህጻናቶችም ባይጎዱ መኪና ለመኪና የሚጋጩበት ሁኔታ እኔም በራሴ ያነሳውበት ሁኔታ ነው ያለው። በእኛ ክፍለ ከተማ ባይሆንም
በሌላ ክፍለ ከተማ እንደሚደርስ የሚታወቅ ጉዳይ ነው። እንደማንኛውም ተሽከርካሪ ማለት ነው። ትርፍ መጫንን እንደ መብት ከማየት አንስቶ ለተማሪዎች ስነ ልቦና ጥሩ ያልሆነ ስነ መግባር ያላቸው አሽከርካሪዎችም አይታጡም። ትራንስፖርት ቢሮ በዚህ በኩል ላይ በደንብ መስራት አለበት። ትራንስፖርት ቢሮዎቹ በቀጥታ ይመለከታቸዋል። ማለት ከትርፍ በላይ መጫን ያው እንደምናውቀው ለአደጋ ስለሚያጋልጥና ከዛ ጋር ተያያዥ ያላቸው የመንገድ ደህንነትና የትራፊኩን ማሳለጥ የሚቆጣጠሩት ትራፊክ ፖሊሶቻችን አሉ። በዚህ ጉዳይ ላይ ደግሞ እነሱም ጠንክሮ መስራት ይጠበቅባቸዋል ማለት ነው። ይህንን እኛ ከበላይ ሆነን ነገሮችን ካየን በኋላ ችግሮች ካሉ ችግሮች ወዲያውኑ የሚቀረፉበት ሁኔታዎችን አሁንም ቀን ተቀን የሚሰራበት ሁኔታዎች አሉ ማለት ነው። በአዲስ አበባ ከተማ በዕለት ከዕለት እንቅስቃሴ ውስጥ የተማሪዎች የትምህርት ቤት ሰርቪስ አሰጣጥ ከፍተኛ ትኩረት ይሻል። ለዚህ ደግሞ ጉዳዩ የሚመለከታቸው አካላት በትኩረት ሊሰሩ ይገባል። ታታሪነትን ገንዘብ አድርጋችሁ ለጉልበታችሁ ሳትሳሱ ትተጋላችሁ። ታማኝነት ከምንም በላይ ነውና በእውነትና ከልብ ስራችሁን ትከውናላችሁ።